መንፈስ ቅዱስ አሃዱ አምላክ እሱ አባታችን አቡነ ኤልያስ የመላው አፍሪካ የአውሮፓ ጳጳስ ክቡር መልአከ ብስራት ቆሞስ አባ ሀብተ ማርያም እዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ ክቡር መልአከ ምሕረት መምህር ዘላለም ክቡር መጋቤ ስርዓት ቀሲስ ተስፋዬ ክቡራን ካህናት ዲያቆናት የሰንበት ትምህርት ቤት አገልጋዮች ወንድሞች እህቶች ሁላችሁም በያው እግዚአብሔር ሰላም እንደምን አላችሁ እንደምን ቆያችሁ እንደምን ሰነበታችሁ ክብር እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚህ ታላቅ ዕለት አድርሶናልና ስሙ የተመሰገነ ይሁን እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ በተሰጠኝ 30 ደቂቃ ቆይታ በእውነት ለበዓሉ ምስጢር ምንነት ታላቅነት ያጎላ ብንማማርም ቁሉ ነገ ደግሞ በዓለ ጥምቀትን በደመቀ መልኩ እናከብራለን በተለይ ከዘጠኙ አበይት በዓላት መካከል የሚጠቀሰው የአንድነት የሶስትነት ምስጢር የተገለጠበት ውሃዎች ሁሉ የተቀደሱበት የዕዳ ደብዳቤያችን የተደመሰሰበት ክርስቶስ አምላካችን ተጠምቆ ለአብነት ተጠመቁ ብሎ አርያውን የተወለደ ታላቁንና ደማቁን በዓል ነገ እናከብረዋለን የዕለቱን ምስጢር እያነሳን ደግሞ በነገ ዕለት እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ እንማራለን ሆኖም ግን ዛሬ ቀኑ ድርብር በዓል ነው እንደ ቤተ ክርስቲያን በዓል ዛሬ ጥር 7 በእውነት ሥላሴ የአንድነት የሶስትነት ምስጢራቸውን የገለጡበት የሰናዖርን ሕንፃ ያፈረሱበት በደመቀ መልኩ ከቅዱስ መጽሐፍ እየተጠቀሰ ዛሬ የሚተነተንበት ሰዓትና ጊዜ ነው። በተለይ ደግሞ በዮርዳኖስም አስተርእዮ ወይም የመገለጥ ጊዜ ብለን በምናስብበት ሰዓት የእግዚአብሔር የአንድነት የሶስትነት ምስጢር የተገለጠበትን በዓል እያከበርን ነውና እስቲ ከረቂቁ ምስጢር ጨለፍ አድርገን የእግዚአብሔርን የአንድነት የሶስትነት ምስጢር እንዴት እንደተገለጠ ዛሬ ሥላሴ በዓል ነው። አስተርእዮም ስንል የወልደ እግዚአብሔር ክርስቶስን ሥጋዊ ብቻ ሳይሆን የአንድነቱ የሶስትነቱ ምስጢር በዮርዳኖስ በጉልህ በጎላ በተረዳ ነገር የታወቀበት ስለሆነ ስለ ምስጢረ ሥላሴ በተሰጠኝ ጥቂት ደቂቃ እንማማራለን። የአንድነት የሶስትነት ባለቤት ልዑል እግዚአብሔር ምስጢሩን ጥበቡን ለሁላችን እንግለጥልን። መቼም ሲባርክንም ዛሬ አረፍ ባልኩበት ሰዓት አማን በአማን መንግሥተ ሥላሴ ዘለዓለም የሚል ልዩ የሆነ ዝማሬን ሌሊት ተኝቼ ብንን ስል አደመጥኩ። ያ የሚያውቀው በምን ያየሁት እና የሥላሴ ዘለዓለማዊ መንግሥት ምስጉን መሆኑ በእውነት እየተመሰገነ ተነገጥኩ ጊዜ ሰንበት ትምህርት ቤት አገልጋዮች ሲዘምሩና በቃ ስለዚህ ዛሬ የአመቱ የሥላሴ በዓል በመሆኑ ሥላሴ እስቲ ስለ ምስጢረ ሥላሴ በጥቂቱ እንማማራለን ብያለሁ። አጋዕዝተ ዓለም ሥላሴ ምስጢሩን ጥበቡን ለሁላችን ይግለጥልን። እንግዲህ እንደ ቤተ ክርስቲያን አስተምህሮ ከአምስቱ አዕማደ ምስጢር የምስጢር ምሰሶች ተብለው ከሚጠቀሱት የመጀመሪያው ምስጢር ምስጢረ ሥላሴ ነው። ነገር ሁሉ በሥላሴ አንድነት ሶስትነት ይጀምራል። ጸሎት ብንጀምር ስመ አብ ወወልድ ወመንፈስ ቅዱስ አምላክ ብለን አምጥበን ነው። ቅዳሴ ብንጀምር አሃዱ ተብሎ ነው። የነገር ሁሉ መጀመሪያ ምንድን ነው? የእግዚአብሔር የአንድነት የሶስትነት ምስጢር ነው። ሊቃውንት አባቶቻችንም ድርሳናት ቢደርሱ ትርጓሜ ቢተረጉሙ መነሻቸው ምንድን ነው? ምስጢረ ሥላሴ ነው። ጌታችን በዮርዳኖስ ቢጠመቅ በግልጥ ቢመላለስ አንድነቱን ሶስትነቱን ገልጦ ነው። ስለዚህ እስቲ ረቂቁን ምስጢር በጥቂቱ እናየዋለን። ታላቁ ሊቅ ቅዱስ ቄርሎስ መቅድመ ሁሉ ሰብክ ሥላሴ ሮየ ወቅዱሰ ዘውቶሙ አብ ወልድ መንፈስ ቅዱስ ከሁሉም አስቀድመን በአካል ሶስት በክብር አንድ የሆነው ሶስትነትን እንሰብካለን ው አብ ወልድ መንፈስ ቅዱስ ናቸው ብሎ እንዳስተማረ ስለ እግዚአብሔር አንድነት ሶስትነት የምንማረው ረቂቁ ትምህርት ምስጢረ ሥላሴ ይባላል። ይህ ትምህርት ምስጢር እንለዋለን። ምን እንለዋለን? ምስጢር እንለዋለን። ምስጢር ማለት ምንድን ነው? ስውር ሽሽግ ማለት ነው። ይህም ከምስጢራት ሁሉ በላይ ምስጢር ነው። ኦርቶዶክሳዊት ቤተክርስቲያን ታስተምራለች። በአይን አናየውም፣ ነገር ግን ህሊና እናየዋለን። ቅዱስ ጳውሎስ ላመኑት የተገለጠ ካላመኑት ግን የተሰወረ ትምህርት ነውና እመኒ ክዱ ትምህርትነ
ወንጌላችን የተሰወረባቸው ቢሆን የተሰወረባቸው ለሚጠፉት ነው እንዳለ የእግዚአብሔር አንድነት የሶስትነት ምስጢር ለክርስቲያን ሁሉ በጎል በተረዳደገ የታወቀ ነው። አንድ ሲሆኑ ስንት ናቸው? ሶስት። ሶስት ሲሆኑ አንድ። ሁሉም ክርስቲያን ሁሉ ያው እንዛቁስቱ ወእንዘሰለስቱ ለሱ አካላት ወይት ወሃብ በመለኮት አንድ ሲሆኑ ስንት? ሶስት። ሶስት ሲሆኑ አንድ። በአንድ ናቸው ሶስት። በመለኮት ስንት ናቸው? አንድ። ይሄ የቤተ ክርስቲያን ጽኑ አስተምህሮ ነው። ሶስትነቱ በስም በግብር በአካልና በኩነታት ነው። አንድነቱ ግን በብዙ መልኩ ነው። በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በመንግስት፣ በእበይ፣ በክብር፣ በኃይል፣ በክህል፣ በቅድምና ዓለምን በመፍጠር በማሳለፍ በባህሪ ከዚህ የሚበዛን ስንት ነው? አንድ ነው። ስለዚህ ሶስት ሲሆኑ ስንት ናቸው? አንድ ሲሆኑ ሶስት ብላ እስቲ ታስተምራለች። ሶስትነታቸውን እስቲ እንይ። ምክንያቱም በዮርዳኖስ በጎላ በተረዳ ነገር ታውቋል። የስም ሶስትነታቸው ምንድነው? አብ ቀጥሎ እስቲ ወልድና መንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስ። ይህንን ነገር የገለጠልን ቅዱስ መጽሐፍ ነው። ክብር ይግባውና ጌታችን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወእንዘ ታጠምቁ ጎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቁ በስመ አብ ወወልድ ወመንፈስ ቅዱስ በሉ ብሎ ይህን ያስተማረ ማን ነው? ከሶስቱ አካል አንዱ አካል እግዚአብሔር ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ዮሐንስ በራእዩ በምዕራፍ 14 ቁጥር 1 ላይ ደግሞ በጽዮን ተራራ ላይ ቆሞ ነበረ። ከሱ ጋራ ስሙ የአባቱ ስምና የመንፈስ ቅዱስ ስም በግንባራቸው የተጻፈላቸው 144,000 ነበሩ ይላል። ተመልከቱ፣ የማን ስም? የአብ ስም፣ የወልድ ስምና የመንፈስ ቅዱስ ስም። ስለዚህ በሶስት ናቸው ስንል ማን ማን ናቸው? አብ ወልድና መንፈስ ቅዱስ። ይህንን ሁሉ ኦርቶዶክሳዊ ያውቀው ይገባል። አብ ይባላል እንጂ መንፈስ ቅዱስ አይባልም። ወልድም ወልድ ይባላል እንጂ አብ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ይባላል እንጂ አብ ወልድ አይባልም። ይህ መለየት አለብን። ስማቸው የማይፋለስ የማይተባበር በአካላታቸው ጸንቶ ያለ ስም ነው። ሁሉም ሰው ሊያውቀው ይገባል። ቅዱስ አግናጢዎስ ምን ይላል? አብ ይህ አብ ውእቱ ወይ ኮነ ወልደ ወይ መንፈሰ ቅዱሰ፣ ወልድ ይህ ወልድ ውእቱ ወይ ኮነ አበ ወይ መንፈሰ ቅዱሰ፣ መንፈስ ቅዱስ ይህ መንፈስ ቅዱስ ውእቱ ወይ ኮነ አበ ወይ ወልደ። አብ ነው፣ ወልድ መንፈስ አይባልም። ወልድ ወልድ ነው፣ በጽርፈ ዮርዳኖስ ቁሞ የታየም። አብ መንፈስ ቅዱስ አለ፣ መንፈስ ቅዱስ ነው፣ በርግብ አምሳል ወርዶ የት አብ ወልድ አይ እይፈልስ ስም አብ ለከወይነ ስም ወልዶ መንፈስ ቅዱስ። የአብ ስም የወልድን የመንፈስ ቅዱስን ስም ወደ መሆን አይሸጋገርም። ወይ ፈልስ ስሞ ከሆነ ስም አብ መንፈስ ቅዱስ። የወልድም ስም መንፈስ ቅዱስ አይባልም። ወስመ መንፈስ ቅዱስ ይህ ይፈልስ ለከሆነ ስም አብ ወልድ፣ የመንፈስ ቅዱስም ስም አብ ወልድ አይባልም። ስማቸው የማይፋለስ የማይተባበር ስዕላቸውን እንደምታዩት ጸንቶ ያለ ስም ነው። ስላሴ ወላችን የሚጠብቁን ለምሳሌ እስቲ ጥያቄ ልጠይቃችሁ። በኖርዌይ ሀገር የምትገኙ የፈጠሩ ስላሴ ናቸው። እውነት አሰት እውነት ስማቸው ነው አካላቸው ነው የሚቀድመው? ለምሳሌ እኔ ተወለድኩኝ አካሌ ተቀደመ፣ ቀጥሎ እገሌ የተባልኩኝ ምን የተከተለ መጠሪያ ስሜ ተከተለ። በእግዚአብሔር ዘንድ ግን እንደዚህ አይባልም። ለምሳሌ ሰው ምንለው የተፈጥሮ መጠሪያ ስማችን አካላችን ነው ስሙ ነው የቀደመው። እስቲ ንገሩ፣ ሰው መቼ የተባለ አይደል? አካላችን ቀድሞ አይደለም? አካላችን ምን ተባለ? ሰው ተባለ። በአካላችንና ስማችን ውስጥ ምን የለም? መቅደም መቀደም የለም። ለሰው መገኛ ጊዜ አለው፣ መጠሪያ ሰዓት አለው አካሉ ሲገኝ። በእግዚአብሔር ዘንድ ግን እንዲህ አይደለም። የስላሴ ስማቸው ከአካላቸው አካላቸው ከስማቸው ሳይለይ ዓለም ሳይፈጠር ዘመን ሳይቆጠር የነበረ ስም ነው። ደግሞ የእግዚአብሔር ቀዳማዊነት ዘመኑን ይወስነዋል እንጂ ዘመኑ የእግዚአብሔር ቀዳማዊነት አይወስነውም። ወአካሉ ይህ ለስሉስ ቅዱስ
ቅዱስ ዋስናቲሆም አልቦ ውስጥ የቱም ዘንዲያ ጎርጎሪዮስ የተባለ ቤተክርስቲያን ግን አብ ወልድ መንፈስ ቅዱስ በሚለው መጠሪያቸውና በአካላቸው ውስጥ ምን እንደማለ መቅደም መቀዳደም እንደማለ ስለዚህ ነገር ችንብልናው ይገባ በደመና ሆኖ የሞተው ልጅ ይሄ ነው ያለማን መልሱልኝ እስቲ አብ ነው በርግባን ሳኖር በታየ ማን ነው ስሙ ማን ነው መንፈስ ቅዱስ ነው በጽፍ ዮርዳኖስ ቆሞ የታየው ማን ነው ወልድ ነው ስለዚህ የስም ሶስትነታቸው ምንድነው አብ ወልድ መንፈስ ቅዱስ ነው ይሄን ባጭሩ ማወቅ አለብን ግን አንድ የስጠራው ምን ይለዋል እግዚአብሔር እንለዋለን እንለዋለን እግዚአብሔር እንለዋለን አምላክ እንለዋለን የሰራዊት ጌታ እንለዋለን ቅዶና እንለዋለን ጻውት እንለዋለን ኤልሻዳይ እንለዋለን ደምን ስንጠራው በአንድነት ስንጠራው የሰማችሁኝ ነው ከኔ ጋር ናችሁ ዛሬ ከሁላችን ጋር አይሆን ይሄን ክርስቲያን የሆነ ሁሉ ማወቅ ይገባዋል ሌላው የአካል ሶስትነታቸው ነው ዛሬ በሰናው ነው ንረድ ሁሉ ነው አንዱ ያንዱ ነገር እንዳይሰማው ቋንቋቸውን እንደባልቀው ያሉ ስላሴ በአካል ስንት ናቸው ሶስት ናቸው እንትናቸው ሶስት ናቸው ስንላቸውን እንደምታዩት አብ የራሱ ፍጹም ገጽ ፍጹም አካል ወልድም ፍጹም አካል ፍጹም ገጽ ፍጹም መልክ አለው መንፈስ ቅዱስም ምን አለው ፍጹም አካል ፍጹም ገጽ ፍጹም መልክ አለው በአካል ፍጹም አሁን ምን አይነት አካል ነው እስቲ እግዚአብሔርን አካል እስቲ እያየን እንሂድ መልካም ሁለት አይነት አካል አለ ስንት አይነት አካል አለ ሁለት አይነት አካል በዓለም ስጋ ያለ አካልና በዓለም መንፈስ ያለ አካል አለ ወይም የሚታይ አካልና ምን አይነት የማይታይ አካል አለ የማይታይ አካል ለሁለት ከፍለዋል ለስንት ከፍለዋል ለሁለት በርቀት በመጠንና በርቀት በመራቅ ለምሳሌ እኛ ምን አይነት አካል አለ ግዙፍ አካል አለ በስሜት የሚታወቅ አካል አለ የሚጨበጥ የሚዳሰስ ግዙፍ ተክለ ሰውነት አለ ሌላ ደግሞ ረቂቅ አካል አለ ለምሳሌ በአይናችን የማናየው ነፋስ አለ ነፋስ አለ እንዴ? አለ። ግን በአይናችን አይተነው አላየነው። መኖሩን በምን አውቀናል? ዛፍን ሲያንቀሳቅስ፣ ቅጠልን ሲያረግፍ፣ ማዕበሉን ሲያነዋውጥ እናውቀዋለን። እስመ መንፈስ በፈቀደ ይነፍስ፣ ነፋስ ወደ ወደደው ይነፍሳል። ወቃሎ ይትሰም፣ ቃሉን ግን ትሰማለህ። ጌታ ለኒቆዲሞስ ከዚህም ጊዜ ሄዳል አትልም አለ። ከደግሞ ከነፋስ ደግሞ የኛ ነፍስ ረቂቅ ናት። ለምሳሌ እዚህ ቁጭ ብላችሁ ማሰብ ትችላላችሁ እዚህ ቁጭ ብላ ሀገር ቤት ማሰብ ትችላላችሁ ለምን ነፍስ ረቂቅናታ ለቆይትና ቁጭ ብያሁ ሀገር አሰብኩ ቆም መኖሪያ ቤቴን አሰብኩ አካባቢ ምንድነው ይህ ነፍስ ረቂቅነት ነው ንፋስ ግን ይመልሰዋል ነፍስ ግን በተዘጋ በብሱ ሶጋ ትወጣለች በደንብ አድርጋ አሰብ ከነፋስ ደግሞ መላእክት ረቂቃን ናቸው ለምሳሌ ቅዱስ ሚካኤልና ቅዱስ ገብርኤል እዚህ ጋር ቢገናኙ ለተደርጎ ቅዱስ ሚካኤል ቅዱስ ገብርኤል መንገድ አሳልፈኝ አይለው ወይ ሐውር መልአክ በመልአክ ሰጥቆ ለፋሰ ይላል አንዱ መልአክ ሰጥቆ ያልፋል ምን አይነት ረቂቅ እንደሆነ አስቡ ቅዱስ ያሬድ በረከቱ ይደርብንና ሶበስ ይወርዱ መላእክቱም ሰማያት መላእክት ከእግዚአብሔር ተልከው ሲወርዱ አልቦሙ ድምፅ አለ ድምፅ የላቸው እግዚአብሔር ያሳያቸው ድምፅ የሚባል ነገር አይሰማም ወይ ይሰማ ድምፅ ተነፎሙ የክንፋቸው ድምፅ አይሰማም አለ ይቀልል ሩጸቱም ነፋሳት ፍጥነታቸው ከነፋሳት ይልቅ የፈጠነ ነው አለ እግዚአብሔር ኑ ሲላቸው እስከ ጽርሐ አርያም ሂዱ ሲላቸው እስከ በርባኖስ ከፍትም እስኪንገልጥ ደርሷል ከመላእክት ደግሞ ከአካላቸው ሀሳባቸው እሳቢያቸው በጣም የረቀቀ ነው ግን እነዚህ ሁሉ ደረጃ ሰጥተን ብንቆጥር በእግዚአብሔር ስንታዩ ግን ምኖች ናቸው ግዙፋን ናቸው ረቂቅ ማን ማለት ነው እግዚአብሔር ነው ተመልከተ አረግ መንፈሳዊ የተባለ ታላቅ ምና ይህ ምን ይላል ቅጥነት ህሊናሆሙ ለመንፈሳውያን በሀበ ቅጥነቱ ረቂቃን የተባሉ የነፋሳት በለው የነፍሳት በለው የመላእክት አካል በለው
የህሊናቸው ሳቤ ቢሆን ባንተ ዘንድ እንደ ትልቅ እንደ ተራራ ወይም እንደ ስጋ የገዘፈ ነው አለ። ስለዚህ እግዚአብሔር አካልን ስናነሳ ምንድነው? ረቂቅ አካል ነው። ምን አይነት አካል ነው? ረቂቅ አካል ነው። ምን ወቁጥሬ የሆነ አካል ነው። ከዚህ ወደዛ ልንለው አንችልም። ከጽራት በላይ ርዝመቱ፣ ከመቀጥቀጥ በታች ጥልቀቱ፣ ከአድባር በታች ስፋቱ አይባልም። ሁሉን የሚወስን ማን ነው? እግዚአብሔር ነው። እግዚአብሔር ምን የሚወስን የለም። እግዚአብሔር በዚህ አለ፣ እግዚአብሔር በውጭ አለ፣ እግዚአብሔር በሰማይ አለ፣ እግዚአብሔር በምድር አለ፣ እግዚአብሔር የሌለበት የለም። ከሰው ልንደበቅ፣ ልንሰወር፣ ልንሸሸግ እንችላለን። ከእግዚአብሔር ግን የሚሰወር አለ? ለምን? ምኑ በኩል የሆነ አካል ነው። ቅዱስ መጽሐፍ እንዲያስተምረናል። በተለይ ዳዊት ከመቅደስ ወዴት እሄዳለሁ አለ። ከቤትስ ወዴት እሸሻለሁ? እመኒ አራት ውስጥ ቆይጀል ያንተ ወደ ሰማይ መውጣንተ አለ። እግዚአብሔር ቤት እንደበቁ አለ። ወደ ታቁም ወርድ አንተ አለ። ወደ አብድ ይብል አለ። ቀኝ ትመራኛለህ ይችላል። በኢሳይያስም አድሮ ሰማይ ዙፋኔ ነው፣ ምድር የምድር የመረገጫ፣ ለእኔ ምን አይነት ቤት ትሰራላችሁ አለ። ማ እግዚአብሔር ሰማይ ምን ነው አለ? ዙፋኔ። ተመልከት፣ ምድር ምን ይላል? የእግሬ መረገጫ። በጣም የሚደንቀው አባቶቻችን ይህን ሲያስቀምጡ ምን ይላሉ? ይጸውር ድንደ ወይነብር ጠፈረ። በጣም ይገርመቃል። ከላይ ጠፈሩ ደግሞ ችሏል። ማ እግዚአብሔር። ከታች ሆኖ ደግሞ የምድርን መሰረት ተሸክሟል። ማ እግዚአብሔር። ሀያ አምላክ እኮ ነው ምናለ። ይህን አምላክ ማወቃለ። ይጸውር ድንደ ይገርመኛል። ይህን ካላሳስበ በሰማይ በጠፈር ላይ ተጠቅሟል። ከመሬት ደግሞ መሰረትን ተሸክሟል። የአብ የመንፈስ ቅዱስ አካል ከዚህ እስከዚህ ያለው ምኑ ስም ረቂቅ አካል መሆኑ ማወቅ አለብን። እነሆ ሰማይ አለ ሰሎሞን፣ ከሰማያት በላይ ያለ ሰማይ ይህ ዘንድ አይችልም አለ። አንደኛ ነገሥት ምዕራፍ 7 ቁጥር 27 ላይ ሰማየ ሰማያት ይህ ዘንድ አይቻልም። ዛሬ በነገረ ክርስቶስ ትምህርት እኮ የምናደንቀው የአምላክ ምኑ ስፉ ረቂቅ የሆነ አምላክ ስጋን ተዋሃደ ስንል በጣም ይደንቀናል። እመቤታችን እኮ የምናደንቃት ለዚህ ነው። ሰማይ ወምድር ዘእያ ገብሮ እፎ እንከ ማኅፀነ ድንግል ጾሮ፣ ሰማይ ምድር የማይችለውን አምላክ ምንኛ እመቤታችን ማኅፀን ቻለ? ይህ ረቂቅ ምስጢር ነው። የወልዳ ካል ምኑ ስፉ ረቂቅ ነው። እንዴት ቻለው? ሀገረ እግዚአብሔር መባሉ ይደንቃል። ሰማይ ዙፋን የሚባለው አምላክ ማኅፀኗም እንደ ዙፋን አድርጎ ዘጠኝ ወር ከአምስት ቀን ተቀመጠ። ዳግሚት ሰማይ ተባለች። ምድር የግን የመረጥ ያለው አምላክ ስጋን ተውዶ ዘጠኝ ወር ከአምስት ቀን እግሩ ተረገጣል። ዳግሚት ሰማይ ዳግሚት ምድር ተባለች። ይሄ ነው የሚደንቀን። አባ ጊዮርጊስ ምን ይላል? ከርሰ ድንግል አብ የወተላለም አየራት ወተሰበሀ ሱራፊል ወኪሩቤል። የድንግል ማኅፀን አለ ከአየራት ይልቅ በለጠ፣ በኪሩቤል በሱራፊል ዘንድም ተመሰገነ። ከርሰ ድንግል ኳነ ታቦቶ ማኅደረ ለእግዚአብሔር አዶናይ። የእመቤታችን ማኅፀን አዶናይ ለተባለ ለእግዚአብሔር ማደሪያው ሆነ። ይህ ወደ ምስጢረ ስጋዌ ስንመጣ ነው። ግን ወደ ለወደ ምስጢረ ስላሴ ስና ምኑ ስፉ ረቂቅ የሆነ አምላክ ለመለኮት አለ በላይ ጠፈር በታች መሰረት ያለው አይደለም። አላ ጠፈር ውቱ ጠፈሩ እሱ መሰረቱ እሱ ነው። አንድ ጥያቄ ልጠይቃችሁ እስቲ። እቃ ቢወድቅብን ጎንበስ ብለን የምናነሳው ለምንድን ነው? በጣም ቀላል ጥያቄ ነው። እቃ ወደቀብን ለምን አጎነብሳለን? እቃ ለማንሳት አይደለም፣ ምድሪቱ ስለራቀችን ነው። እቺ መሬት ርቃናለች። ስለራቀን ጎንበስ እንላለን። ለምን ምን ማንሳት አንችልም? ለምን ምድሪቱ ሩቅ ናት? እችል ምኮናት ለኛ ምን ያለ ካሞች ነው። ስለዚህ እናጎነብሳለን። ለመለኮት አለ ከምድር የሆነውን ለማንሳት ማጎንበስ የለበትም። ለጴጥሮስ እንዳሳየው ሁሉ መሀሊቱ የተያዘ ነው እንጂ። ይሄ በትልቁ በመጽሐፈ ቀሌምንጦስ ላይ ተጽፎ ይገኛል። ከጌታ ትንሣኤ በኋላ ሊቃውንቱም ሲተርኩ ይችን ዓለም ጌታችን በመሀል እጅ ይዛዋል እስቲ ግለጥልኝ ያለው ይላል። ጴጥሮስ ጌታን ይጠይቃል። ይህ አይቻልም ግሩም ነው አለ። አረ ግን የለም ጌታ አስተምር ትለኛለህ። ሰማው ብሎ ከማስተማር አየሁ ብሎ ማስተማር ይሻላል። ግለጥልኝ ያለው ጌታም ለባለሟሎቹ ቅርብ ነውና ዓለም በመሀል እጁ ይዞ ነፋሳት ሲነፍሱ ብርሃናት ሲመላል የዓለም ቅያኖሶች ሁሉ በመሀል አሳየውና አየት ያለ ከጴጥሮስ ጴጥሮስ ወዴት አለ ሲለው ከሰማይና ከምድር በመሀል እጅ ተይዤ እጨነቃለሁ ብሎታል። ስለዚህ በእግዚአብሔር ዘንድ ምንድን ነው? ለእግዚአብሔር
እዘይን ወራሉ ለዚህ ነው ለየ እግዚአብሔር ይሳይያስ በመራ ካርባለ ምንም እንደ አህዛብ አለ በፊቱ እንደ ገንቦ ተብታናቸው አለ ሴትን ስለዋ ማተቀጥ ቅንስት ካዳጭ ሁሉም በእግዚአብሔር ዘንድ እንደዚህ ነው ስለዚህ እምነታችን በእግዚአብሔር ዘንድ ጽሩ ማድረግ ይገባናል ስለዚህ እግዚአብሔር ሀገር ቤት አለ እግዚአብሔር እዚህ አለ እግዚአብሔር ውጭ አለ እግዚአብሔር ውስጥ አለ እግዚአብሔር በሰማያት አለ እግዚአብሔር በምድር አለ አባታችን ሆይ በምን የምትኖር በሰማያት የምትኖር ስም ቆንደቆ አይደለም ሰማይ ከምድር ስንት ጊዜ ይርቃል በሳይንስ 150 ሚሊዮን ኪሎ ሜትር ይገመታል ይባላል ከምድር እስከ ሰማይ ያለው ርቀት እና ልዕልናው ጌትነቱን መግለጥ እንጂ እግዚአብሔር ምን እንደሆነ ምሉ ስለዚህ አካል ስለዚህ አካል ስንል ይሄ ነው በሶስተኛ ደረጃ ባጭሩ ስንል በግብር ሶስት ናቸው እና አይተን ጥቂት ነገር እናነሳለን በግብር ስንት ናቸው ሶስት ናቸው የአብ ግብሩ ምንድነው መውለድ እና ወልፈላ መውለድና ማስራት ማወቅ እያንዳንዱ የድሮ እናቶቻችን እጅግ ጠንቅቀው ያውቁ ነበር እንኳን ክርስቲያን እናቶቻችን ራሱ አይማን ክርስቲ ትንሽ ትንሽ ይጽፉና ኪሳቸው ከተው ያነቡ ነበር አሁን ምን ያለ የወልድ ግብሩ ምንድነው መወለድ የመንፈስ ቅዱስ ግብሩ ምንድነው መስራት አሁን በዚህ ግብሩ ወላዲ አስራት ይባላል ማንን ወልዷል ወልድን ማንን አስርቷል መንፈስ ቅዱስን ወልድ ቅድመ ዓለም ከአብ አካል ዘማካል ባህሪ ዘባህሪ አብን አሎ መስሎ ስለተወለደ ምን ይባላል ተወላዲ መንፈስ ቅዱስስ ሰራጽ አብ ቢወልድ ቢያሰርጽ እንጂ እንደወልድ ምን አይሆንም መልሱልኝ መልሱልኝ እንደወልድ ምን አይሆንም እንደ በረዶ ቀዝቀዛ ሃይማኖት ነው እንደወልድ ምን አይሆንም አይወለድ እንደ መንፈስ ቅዱስስ አይሰርጽም ወልድ ቢወለድ እንጂ እንደ አብን አይልም አይወልድም አያሰርጽም እንደ መንፈስ ቅዱስም አይሰርጽም መንፈስ ቅዱስም ቢሰርጽ እንጂ እንደ አብን አይልም አይወልድም አያሰርጽም እንደ ወልድስ አይወልድም በቃ ይሄን ያዝ በቂ ነው ለምሳሌ መጽሐፍ ቅዱስ ስታነቡ የአብን ወላጅነት የወልድን ተወላጅነት ብዙ ቦታ ታነባ ለእናንተ መቼም እንግዳ አይደለም ለምሳሌ ሙሉ 27 ላይ ደናም ጸልዩ ምን ይላል እግዚአብሔር ይሄንን ይወልድ ያለ እግዚአብሔር አለ አንተ ልጄ ነህ ወአነ ወለድኩከ እኔ ዛሬ ወለድኩ በጣም ይገርማል ወለድኩከም ከርስን እንቅድመ ኮከበ ጽባ ከአጥቢያ ኮከብ አስቀድሞ ወለድኩ ሲል እንሰማለን ዛሬ በምናከብረው በጥምቀት በዓላችንም አብ ከሰማይ ሆኖ ምን አለ ዝንቱ ትወልደ ዛፈ ዘቦቱ ሰመርኩ ለተዋሃዱ የመረጥኩት የምወደው ልጅም ይሄ ነው አለ የምወደው ልጅ አንድ ባህሪ ያለው ቅድመ ዓለም ከአብ ያለ እናት የተወለደው ድኅረ ዓለም ከቅድስት ድንግል ማርያም የተወለደው ወልደ እግዚአብሔር ክርስቶስ አንድ አካል አንድ ባህሪ ነው ይህ ልጅ ይህ ምን ነው አለ የአብን ወላጅነት ወልድ ተወላጅነት እኮ አወቀ በምን በዛሬው በዓል ግን አይለቅም ስሉስ ቅዱስ አባ ጊዮርጊስ የተባለ ታላቅ ልጅ መከሻ ምስጋና ለእናንተ ይገባል ዛስተራይቲን ወዮርዳኖስ ቢወርድ በአምሳል ዜ ሲለስ በሶስት አካላት ግብራችሁ ጠንጣችሁ የተገልጡ ምስጋና ለእናንተ ይገባል መንፈስ ቅዱስ ምንድን ነው በርግብ አምሳል ወርዶ በእውነት ተገለጠ እግዚአብሔር አንድ በሶስትነት ስለዚህ አብ ወልድን ወለደው መንፈስ ቅዱስን አሰረጸው ወልድ ከማን ወለደ ከአብ ግን መቅደም መቀዳደም የለበትም ምን የለበትም መቅደም መቀዳደም የለበትም እስቲ አንድ ምሳሌ ሰው ሶስት ነገሮች አሉት ልብነት ቃልነትና እስትንፋስነት ከልብ ምን ይወለዳል ምን ይወለዳል ቃል ደራሲ በልቡ ውስጥ ያለውን ምስጢር በቃል ሲያሰፍረው ያ መጽሐፍ ምን ይባላል ልብ ወለድ ምን ይባላል የቤተክርስቲያን ክርስቲያን ምስጢር እኮ ነው ልብ ወለድ ማለት በልብ ውስጥ ያለውን ምስጢር በቃልነት ገለጠው እስትንፋስ ደግሞ ምን ይባላል ወጣ ይባላል ተወለደ ይባላል እስትንፋስ ምን ሆነ ወጣ ቃል ግን ምን ሆነ ተወለደ ከመልዕለተ ቃል ወጻአተ እስትንፋስ ልብ ከማሁ ልደቱ ለወልድ ወጻአቱ ለመንፈስ ቅዱስ ማግኘት የሊቃውንት መጽሐፍ
ይሄን ግን እራጭከ ነው እኛ ብናወጣው ብናወርደው ልንደርስበት አንችልም በመጨረሻ አንድ ነገር ነገርያችሁ ትምርቴን ልጠቅል ነው መሰለኝ ስለ ኩነታት ሰፊ ነገር አለ ስለ አንድነት ሰፊ ነገር አለ ግን እግዚአብሔር አንዴ አንተ አንዴ አንቺ ነው ይሄን ምስጢር ነገርያችሁ አበቃል ቅዱስ እንለዋለን ምን እንለዋለን ቅዱስ ቅዱስ ይባላል አንተ አቡነ አንተ ምን አባትም ነው እግዚአብሔር እናትም ነው እግዚአብሔር ከአባትም በላይ አባት ከእናትም በላይ ማንም ሰው እግዚአብሔር ብቻ አባት እናቶቻችን በግዘፍ ወለዱ በማርቆ ወተት በፍትፍት አሳደጉ ምናልባት አታውሱና ለምንም በፍትፍት ለየዋለን እግዚአብሔር ግን በ40 ቀን በ80 ቀን ወለደ በስጋውና በደሙ አደገ ለምንድን ነው
ልጇ ወለደችው አልወለደችው ተብላ ተጠረጠረች የሰማችሁ ሴት በልጇ ምናት ወለደችው አልወለደችው ተብላ ተጠረጠረች እግዚአብሔር ይህን ዓለም ፈጠረው አልፈጠረው ተብሎ ይጠረጠራል ማንም እግዚአብሔርን ያምናል እነቱን ልንገራችሁ ዛሬ እዚያ አውሮፓ ውስጥ ያሉት ነጮች እግዚአብሔር ያምኑ ትሉ እንደሆነ ውሸት ነው ሰለፍ በልቡ ምን እንደሚላ እግዚአብሔር እንደሚላ ሰው ሆኖ መቼም ድንጋይ አይደለም አምላክ መኖሩን የማይረዳ ፍጥረት አለ ብላችሁ አትበሉ ግን ምንድነው ምንድነው ይሄ ነገር የተከሰተው ስትሉ አንድ ነገር መጥቷል በአውሮፓ ስልጣኔ እና ቮልቴር እና በርታን ደ ሩሴል እና ፍሬዴሪች የሚባሉ አለማውያን ሰው አሁን ከልደተ ክርስቶስ ቀድሞ እስካለ እስከ ፍጥረት ዓለም ያለው 5500 ዘመን ነው እስካሁን እስከ 17ኛው መቶ ክፍለ ዘመን 5500 ዘመን ያለ ህዝብ ያለ ነበር ለካን ሰብረው ይሄናል ስለዚህ ተሰብስበው ከ6000 እስከ 5000 ያለው ንቅረጻሉ ቅድመ ታሪክ ተባለ ከዛ ያለው የብሮንዝ ዘመን የድንጋይ ዘመን አሉና ዓለም በፍጥነት ተፈጠረሽ ብለው ዋሹ ግን ይሄ ሁሉ መላምት በሶቪየት ህብረት አንዱ ዛሬ እንደም በሚባልበት ሰዓት ፎቅ ላይ ወጥቶ እግዚአብሔር እንደም ይያለ ይጮሃል እግዚአብሔር እንደም ይያለ ሲጮህ ምን ይያልክ ነው ምትጮህ እግዚአብሔር እንደም ይያል ታዲያ ለምን ቤት ገብታ ትጮህ ሲሉ ቤት ገብቴ እንደምስ እንዲናይ አለ ያለ ልጅውብኝ ማለት ከህሊና ማምለጥ እንችላለን ይሄን ሴት በልጇ ወለደችው ያንግናለ ወንድ እንኳን ይጠረጠራል አይጠረጠር እንደው ወንድ እንኳን አይመስልም ይባላል እንደው ወራቤቱ ይመስላል ሲል አባት በእውነት እናት በእምነት ይባላል እንደው ወንድ የተባለ ታላቅ ስልክ ምን ይላሉ የእናቶች ዝንጉርጉር ነው ይላል የእናቶች ምንድነው ያየውን መሳይ ነው ማለት ለምሳሌ ባሎቻቸው ካልወደዱ የባላቸው መልክ ልባቸው ውስጥ ካልተሳለ ይላሉ በመዝገበ ቃላታቸው እኮ ቤተክርስቲያን ነው የባሎች እኮ መሰረት ነው እኔ ማስተርሴን ሁለተኛ ዲግሪ ዩኒቨርሲቲ ስማር የሰራው የኢትዮጵያ አንድም የስነ ህይወት ትምህርት መነሻላቸው ይሄ ነው የሂውማን ባዮሎጂ የአኒማል ባዮሎጂ የፕላንት የእጽዋት ስለሆነ መጥናቸው እንደነበረ የሰራው አስተውሳለሁና ምን ያሉኝ ይልቅ የባላቹ መልክ በልባቸው ካልተሳለ የሌላቸው መልክ በልባቸው ከተሳለ ምንም ዘመን ካል ከባሎቻቸው ቢቀበሉ ያን ሰው መልክ መስላል የሚወዱትን ሰው መልክና የእናቶች ምንድነው ዝንጉርጉር ነው ያየው መሳይ ነው ምንም እንደው ባሎቻቸው ባሉ ደግሞ እንደበቁ ነው የሚወዱት ያለ እንዴ ብላችሁ ደግሞ እንዳ መልካም መስል ብላችሁ አንድ ነው የሚነገር ነገር አውቃ አንድ ህንድ ነበር አሉ ኢትዮጵያ መጣ ኢትዮጵያ መጣ ሁለት ህንዶች ብስልቀኞች ናቸው እንዳጋጣሚ ሆኖ ስተት ይፈጠራል ሴትየው ከሌላ ሰው ተጸጸለች ከኢትዮጵያዊ እና ሚወለደው ህፃን አስበት እሷ ከባሏ የጸነሰች መስሏት እንደው እሷ ስቷት ሊሆን ይችላል ፈቃደ ስጋ እና አባቴው ህንዱ ሲያይ ተወለደ ምን አይነት ይመስላችኋል እስቲ ሳሉት አበሻው ህንዱ ነው ትልቅልቅ ያለ ሱብስል ቀይ ነው የተጠቀቀ በጣም ተናደደ ተናጠረ ግን ያው እንደኛ አይነት አባወራዎች ስላይደሉ ብዙ ልግደን ምናምን አለ ኋላ ወንድሙ ካላካታ ከምትባል የህንድ ግዛት ሊጠይቀው ይበጣል የህፃኑ ምን ሊሆን ነው አጎት መሆኑ ነው ግን አይደለም ምንድነው ወጥ ሲሲ ነው በእነሱ ቋንቋ ልንገራችሁ እንዶሽ አባባል ተቀበል ይሄ ምንድነው አለ this is my son የኔ ልጅ ነው አለ ሲያየው ምንድነው መልኩ ጥቁርም ነው ቀይም ነው እንዴት ሊከሰት ቻለ ብሎ ሲጠይቀው ምን ብሎ መለሰለት ልንገራችሁ in our country በእነሱ ቋንቋ in Calcutta if you plant potato you will get potato but here in Ethiopia if you plant potato you will get tomato እንዳገር ትንሽ ብታክል ትንሽ ሆኖ ነው የሚበቅለው ኢትዮጵያ ግን ትንሽ ብታክል ቲማቲም ሆኖ ታገኘዋለህ ይህንን አባት በእምነት እናት በእውነት ይባላል ሴት ወለደችው አልተንጠልበት እግዚአብሔር ይህን ያለው ፈጠሯል ፈጠረው ተብሎ
unat itaratwal lela set azai natibali eto tanna shulo tanna kula le sa tanna sande egziher meliru no unat asse betamaz egziher meliru amla to unat ruhru amla hamere lae kubu beza wa ma almotu masfar illati samai wa sama bizi sillasi edo mahere abba gilis mulila ruhraachu kemetran kale bezenda qiddis kablaachu beset harqase metetrabu sillasi era egerwachu qiddis tawale ruhraayo inde egziher ruhru amla yetafto li simmelas aqfo esame letatu qalebe lemu lemugbu freedom undet yale manu yale Lela siete le tuan laura tsayete qoshasha honat ma awaji stetton nezi zanat modosal ajachinat awaji adlawna egziher honat yata tsayete tamso ketsaha kasri yata tsaha egziher nessa gize lewnachin mister amen siete fejtada adrawalo atmetballe juan tabal balotu lujochon tasadegalle egziherin befetir alemin befetir fotro yemimegba amlak naw tsahayaw lemmiamlo ስለዚህ ዛሬ የስላሴ በዓል ነው የአንድነት የሶስትነት በዓል ነው እግዚአብሔር ማለት ሉንዶራት ስንትነቱ ሶስትነቱ ገለጠ በዮርዳኖስም ተጠምቆ በዘመን አዲስ አንድነቱ ሶስትነቱ ገለጠ ስለዚህ አስተሪዮስንም የወልድ እግዚአብሔር በግልጥ መመላለስ ብቻ ሳይሆን የእግዚአብሔር የአንድነትን የሶስትነትን ምስጢር ያየንበት በዓል ነውና ለዚህ ለት ያደረሰን አምላካችን ስሙ የተመሰገነ ይሁን የታላቅ ማን ቅድም ብፁዕነታቸው እንዳሉት ታቦት አውጥቶ ማክበር የተጀመረው በኢትዮጵያ 1500 ዓመት አልፎታል። በጣም ይገርማቸው ይሄን ታሪክ ቅድም ብፁዕነታቸው በ34 ዓመተ ምህረት ክርስትና ለመጀመሪያ ጊዜ ተቀበለው ኢትዮጵያው ጀንደረባ ዳውራ የሥራት ብራ ብራፍ 836 ጀምሮ ተመጣጡ። ከዚህ በኋላ ታቦት አውጥቶ ማክበር የተጀመረው ታላላቸው ነዶክተር ስልጎ ተላይ የታሪክ ድርሳናት የጻፉ ሊቃውንት የነገስታት ዜና መዋል ስናነ በአጼ ገብረ መስቀል ዘመን ቅዱስ ያሬድ የነበረበት ያው ከ515 እስከ 529 ዓመተ ምህረት 14 ዓመት ኢትዮጵያን የገዙት አጼ ገብረ መስቀል ናቸው። በሳቸው ዘመን ቅዱስ ያሬድ ማይንካ የተነሳ በሱ ዘመን ምን ተደረገ? ጥር 11 ልክ የበዓለ ጥምቀት ዕለት ጠዋት ታቦታቱ ይነሱና ባህረ ጥምቀቱ ጋራ አንድ ሻፍ ላይ ይገቡ ነበር። ጥራሱ ከተራ ነበር። የሰማችሁ ነው። ታሪክን ማወቅ ያስፈልጋል። በተለይ በባህር ማዶ ያላችሁ እንደ ቅዱስ ያሬድ በ30 ክረምት በዮርዳኖስ ተጠምቀ ዘነቢያት ሰበኩ አስተር ላይ ደሃደ ነቢያት ዮርዳን ይወለዳል ብለው ትንቢት የተናገሩለት ጌታ በ30 ዘመኑ በዮርዳኖስ ተጠመቀ እያለ ይዘምር ነበር። ህዝቡ ያዝማረው ሆነው ነበር። ጥር 11 ወጡ ማታ ላይ ታቦታቱ ገባ ነበር። በመቀጠል ከ1157 እስከ 1197 ለአርባ ዓመት ኢትዮጵያን የመራው ንጉስ ላሊበላ ንጉስ ላሊበላ ነበር። 12ቱ ውቅራቢያተ ክርስቲያናት መጥረቢያውን አንስቶ ለትውልድ የሚቆይ ስራ የሰራ ታላቅ ጻድቅ ንጉስ ነበር። በሱ ዘመን ደግሞ ምን አደረገ? አንድ አካባቢ ያሉ አብያተ ክርስቲያናት በአንድ ላይ ታቦታቱ ወጡ እንዲያቆሙ ተደረገ። በሱ ዘመን የነበሩ ጻድቁ አቡነ ገብረ መንፈስ ቅዱስ አክሱም ጎንደር በላስታ ተጠቅመ በመርጡ ለማርያም እየዞሩ ታቦታቱ ይረጥቀጡ ይናሉ እንደነበረ የብዙ ነገስታት ዜና መዋል ያስረዳል። የሰማችሁ ነው። በረከታቸው ደርብን ይዛሉ። ቀጥሎ ከ1245 እስከ 1268 ለ23 ዓመት ኢትዮጵያን የመሩት አጼ ኩኖ አምላክ ናቸው። በሳቸው ዘመን አቡነ ተክለ ሃይማኖት ጻድቁ ነበሩ። እንግዲህ ቦታው የአቡነ ተክለ ሃይማኖት ቤተክርስቲያን ነው። በእኚህ ጻድቅ አሳሳቢነት ህዝብ ሁሉ በባህረ ጥምቀቱ እንዲሆን በእውነት ለጥምቀት ቤት መቀመጥ የለም ታቦታቱን አጅቦ ህዝቡ እንዲሆን ታላቅ ውሳኔ በአዋጅ ተወሰነ። ህዝቡ ሁሉ እየዘመረ እግዚአብሔር እንዲያመሰገን ከካህናቱ ጋር ባህረ ጥምቀት ይሁን ነበረ። በመቀጠል ከ1426 ከ1460 ለ34 ዓመት ኢትዮጵያን የመሩት ንጉሥ አጼ ዘርዓ ያዕቆብ ናቸው።
መንፈሳዊ ነበሩና ሊቃውንትን ሰብስበው በቤተ ክርስቲያን ሊቃውንትን ሰብስበው ከታሪኩ አንጻር ጌታችን ከገሊላ ወዴት ሄደ? ወዴት ሄደ? ወደ ዮርዳኖስ ወንዝ ሄደ። ታቦታቱ በዋዜማው እንዲወጡ ዛሬ ወጣው ባህረ ጥምቀቱ እንዲያድሩ ጌታችን ከገሊላ ወደ ዮርዳኖስ ወደ ዮሐንስ ሊጠመቅ እንደሄደ ታቦታቱ ጥራስር ከመንበረ ክብራቸው ተነስ አንድ ላይ ሆኖ ወዴት እንደሄዱ ወደ ባህረ ጥምቀት እንደሄዱ ትልቁ ውሳኔ የተወሰነ ይህ ብቻ አይደለም። ቅድም ታቦታቱ ዲዞራን ይቆጣል ታቦታቱ በመጥበት መንገድ መለሱ። ታቦተ ጽዮን በሄደችበት ሀገር ሁሉ ተባረከ ነበር። ያዕቆብን ስትቀጠቅጥ እናያለን። ቅጽረ ኢያሪኮ ሲከፈል ቤትአቤል ሲባረክ እንዳየን ሀገሩ ይቀደስ ዘንድ ሀገሩ ይባረክ ዘንድ ታቦታቱ በመጥበት መንገድ እንዳይመለሱ የሚል አዋጅ ታውጆ ከዛ ጊዜ ጀምሮ በእውነት የእግዚአብሔር የቃል ኪዳን ታቦት በመና በካይን በድቃውት ታጅቦ በደመቀ መልኩ እየተከበረ አሁን ያለንበት ጊዜ ላይ ደርሰናል። እዚያ ለበሰለ አምላክ ስሙ የተመሰገነ ይሁን። አሁን ደግሞ በአባቶች ሽፈንታ ልጆች ተተኩልሽ ብሎ ነቢዩ እግዚአብሔር ዳዊት አስቀድሞ የራቀው ቀርቦለት የረቀቀው ጎልቶለት እንደተናገረ ዛሬ በሀገር ቤት የካገር ቤት ስለመጣው መናገር ይላሉ። ባሕረ ጥምቀት ሲከብር ደግሞ የተለየ ነገር መጣ። አይን ሰምተን የማናውቀው ድሮ ወንበዴ ሆኖ ሰው አላሳልፍ ያለ ወጣት ሁሉ በንስሐ ተመልሶ ምንጣፍ ተሸክሞ 100 ሜትር 200 ሜትር ምንጣፍ ተሸክሞ አስፋልቱ እየታጠበ ቆሻሻ እየተጠረገ ምንጣፍ እየጎዘጎዘ አቤት የቃል ኪዳኑ ታቦት እንዴት ያስፈል በታላቅ አካባቢ ሁሉ ተንቁጥቁጦ የእግዚአብሔር የቃል ኪዳን ታቦት አሁን ደግሞ በሰረገላ ላይ ካህናት ሆነ ተሽከርካሪ የሚሄድ ቤተ መቅደስ ተሰምቶ ህዝቡ ሁሉ የክት ልብሱን ለብሶ ሴቱ በእልልታ ወንድ በወታ ምንን ያከብራል? ባሕረ ጥምቀትን ያከብራል። ይህ ለእኛ ኩራታችን ነው፣ ህይወታችን ነው፣ ደስታችን ነው። የቃል ኪዳኑን ታቦት ሲያይ ህዝቡ ልብሱን ነጠላውን አውጥቶ መንገድ ላይ ማለት ጀምሯል። የቃል ኪዳኑን ታቦት በልብሴ ላይ ያለ ድንቁ ጌታ በሆሳዕና ሲል ህዝቡ ልብሳቸውን እንደሚያነጥፉ የእግዚአብሔር መንፈስ ህዝቡን እየጎበኘ ነው። ይህን ልንመድ ይገባል። ለዚህ እዚህ ልንመድ ይገባል። የቃል ኪዳኑ ታቦት በታላቅ ግርማ መግባት አለበት። በታቦተ ጽዮን ፊት ተአምረ ካሞ እስኪወድቅ ድረስ ሜልኮን ምትልቀው መካን አደረጋት እግዚአብሔር። ለቃል ኪዳኑ ታቦት ክብር እየሰጠ ህዝቡ በዓሉን እያከበረ ነው። ይለኛ ታላቅ በረከት ነው፣ ታላቅ ደስታ ነው። እንደውም ምን ይባላል መሰላችሁ? ለጥምቀት ያልሆነ ቀሚስ ምን ይበል? ይበጣጠስ። አያችሁ ባሉ እንደውም ለጥምቀት ለልደት ያልዘመረች ቆንጆ ስደዷት ገበያ ለአህያ መናሸበ ገብቱ ናት። የቃል ኪዳኑ ታቦት ወጥቶ ስም መፍሰስ በሽታ ነው እያለ ጉሮሮ እስኪሰለጠ እየዘመረ እዚህ ሀገር ደግሞ ይወረወር ሆኑ ምናምን ሊሆን ይችላል። እና በጣም ደስ ይላል። በጣም ከበሬታ ለየት ያለ ነው። እግዚአብሔር ሲባርክህ አንድ ነገር ነግሬያችሁ በሁለት ደቂቃ ትምህርት የለው። ወቅቱ ምንድን ነው? ወሩ ምንድን ነው? ጥር። ጥር ምን ማለት ነው? ይገርማችኋል። እግዚአብሔር ለእኛ የሰጠንን በረከት ልንገራችሁ። ጥር ማለት በጣም ሰማያዊ ምስጢር ይዟል። አሁን ታኅሳስ ማለት ሐሲስ ሐሲሶት ካለው የግዕዝ ንዑስ አንቀጽ ወጣ ሲሆን ሐሰሰ ማለት ፈለገ፣ ታኅሳስ ማለት የፍለጋ ወራት ማለት ነው። ለምንድን ነው የተባለ? ክርስቶስ ወልደን ሦስቱ ነገሥታት አይቲ ሀልቦ ዘተወልደ ንጉሣዩ እስመ ርኢነኮ ከመዚያሁ በምሥራቅ ወመጻእ ለከ መንግሥት እንዶቱ። የተወለደው ንጉሥ ወዴት አለ? ኮከቡን በምሥራቅ አይተን ልንሰግድለት መጣን እያሉ ፍለጋ መጥተዋል። የሰማችሁ ታኅሳስ ማለት የፍለጋ ወራት ነገረ ክርስቶስ ይሰብካል። ጥር ማለት ጠይሮት ጠይሮት በዘይቤ ሲፈታ ምጥቀት ርዝመት ብለው አው ሊቁ ፈቷል። ኪዳን ነው። ለምንድን ነው ርዝመት ምንባሉ? በዚህ ወር ዛሬ 5432 ግን የፈጀ ህንፃ ተገንብቶ ስድስት ያፈሰውታል። የረዘመው ህንፃ የፈረሰበት ወር ማለት ነው። ነጮቹ ግን ይችን ዕለት ምን ብለዋታል? ወሯል ጃንዋሪ። ሲያስቀኝ ሲያስጠላ ጃንዋሪ እኮ ጃን ሲል ተባለ የሮማዊ ጣዖት ነው። ታውቃላችሁ?
the God of doors and gates ይባላል የበዝን አውት ነው ፍጻሜ ቢቀን ኢንዲንግ ሲሉታል ፍጻሜ ነው ማለኛ ተብሎ የተመለከ እንጨት ነው እግዚአብሔር እዚህ ነው የተጠበቀ እሁድ ብትሉ እሁድ ምን ማለት ነው ይሄን ሂዶት ማለት አንድ አንደኛ ማለት ነው የእግዚአብሔር አንደኛ ቀን ጥንተ ፍጥረት ዘአለ እግዚአብሔር ፍጥረት የጀመረበት ሌላው ዓለም ምናሉ ሰንዴ ሰንዴ እኮ ማለት የፀሐይ ቀን ፀሐይ አምላኪዎች ነበሩ ፀሐይ አምላኪ ነበረ እሁድ የሚል ቀን መጽሐፍ ቅዱስ ላይ አለ እሁድ ሰንበት ሰንዴ የሚል ግን እንግሊዘኛውን ብታነቡ አታገኙ ጣዖት ነዋ ኦን ዘ ፈርስት ዴይ ይላል እንግሊዘኛው መጽሐፍ ቅዱስ እየሰማችሁ ከእሁድ ቀጥሎ ያለው ዕለትስ ችንገራ ሰኞ በአማርኛ በግዕዝስ ሰኑ ኢትኒን ይባላል ኢትኒን ሽናይን በሂብሪው ምን ማለት ነው? ሁለተኛ ማለት ነው። ሰኒ ሰኒዎት ማለት ሁለት ሁለተኛ። ነናየ ኛም ይሉት የዚያር ሁለተኛ ቀን ተፈሩ ፈጠረ። ሌላው ዓለም ግን መንዴ አለ። ሙን ማለት ጠረቃ ማለት ነው። ለአሲሪያ ጣዖታት ሴሌን፣ ሉና፣ ማሊ ተብሎ ሰው ቢታረድላቸው እንጨቶች የነሱ ቀን ማለት ነው። እዚያር ሁለተኛ አስጸያፊ ነው። ከሰኞ ቀጥሎ ያለው ዕለትስ? ይሄን እንደው በእውነት የተናገረ ሽልማት ነው። ታገር ቤት ያመጣው ሽልማት አለ ከሰኞ ቀጥሎ አይደል ከሰኞ ቀጥሎ ሰሉስ በቀዘ ባማሪ ማስከኝ ማክሰኞ ትክክል አይደለም ረስተውታል ማለት እ ቃላት ጠፍተዋል በጥንት ማክሰኞ እስቲ በሉ ማግስተ ሰኞ ማለት ነው ናለቃ ደስታ ናለቃ ኪዳን መጽሐፍ ማግስተ ሰኞ ምን ማለት ማክሰኞ አንድ ሞኝ የተከለው 60 ብላ አይነቅ ነው ለምሳሌ ባለጌ ብላችሁ ሻላችሁ ጨዋ ብላችሁ ሻላችሁ ጨዋ እሺ ንገራችሁ ትርጉሙ የቃላት ፍቺ እንደሰነጠቁት ነው ለምሳሌ በጥንት ዘመን ደሞዝ ማለት አሁን ደመወዝ ደምና ወዝ ማለት ነው አይደል ወታደር ማለት ቶሚያደር ባለ ሀገር ማለት ባለ ሀገር ደግሞ ባለጌ ማለት ደግሞ እቴጌ ማለት ንግስቲቱ ነው እቴጌ ደግሞ የጳጳሱ ምክትል የነበረ ከግን ስለሚወጡት ነው ባለጌ ማለት ደግሞ የእቴጌዋና የእጭ አማካሪ የተማረ ማለት ነው በቤተ ክህነት ቤተ መንግስት እገሌ ጨዋ ነው ከተባለ ምንም አያውቅም ድንቆር ነው ማለት ነው ስለዚህ ባለጌ ይሻላል ጨዋ አልወጣኝ እና ቃላትን ማግሰኝ ማለት በግዕዝ ሰሉስ ማለት ሰልሶ ሰልሶ ሶስተኛ የእግዚአብሔር ሶስተኛ ቀን ሰላታ ይላል አረብኛ ራሱ ሽልሺ ይላል ሂብሪ እና ነጮቹ ግን ቲውስዴ ብለዋታል ቲው የአንግሎ ሳክሶን ጣዖት ነው ዋን ሀንድ ቁጥ ይባላል አንድ ጀቆራ ጣዖት ሲሆን ዘጎዶ ፌቨን ንድዋን ተብሎ የሰማይና የጦር አምላክ ተብሎ ሰው ቢሰዋለት እንጨት ነው ጋሌን ያደረበት እንጨት ነው የእሱ ቀን ማለት ነው ተጸየፈው ቀጥሎ ሲያለው ጨርስላቸው ረቡዕ ምን ማለት ነው ረቡዕ ማለት ረቦ ረቦ ይላል በግዕዝ ሳንቀጽ ረቡዕ ማለት አራተኛ ረቡዕ ማለት የእግዚአብሔር አራተኛ ቀን ፀሐይን ጨረቃን ከዋክብትን ፈጠረ ሲሉ አባቶቻችን ሌላው ዓለም ግን ዌንስዴ ያለው ወደ ጣዖት ነው የድል አብሳሪ አምላክ ተብሎ ይመለክ የነበረ እንጨት ነው ኢየሱስ መጠሪያ ሆኖ ነበር ከረቡዕ ቀጥሎ ያለው ዕለትስ ሐሙስ መብራት ይገባቸዋል ደስ ሊላችሁ ይገባል በቀደሙ አባቶቻችን ሥራ ሐሙስ ማለት ምንድን ነው ሐሙስ ይላል በአረብኛ አምስት የእግዚአብሔር አምስተኛ ቀን አምስት አምስት የቅዱስ አንቀጽ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ ወደ መንፈስ ሕይወት የሆኑ ጸንተው የሚበሩ የባህር ፍጥረታት እግዚአብሔር ፈጠረ ነጩ ዓለም ግን ተርስቴ ያለ ቶር እኮ የኖረው የጣዖት ነው ታውቁታላችሁ የዚህ ሀገር ጣዖት ነው ቶር ይባላል ትንሽ ቱኖር ሲባል በዘመናዊ ቶር ተብሏል ዘ ጎድ ኦፍ ተንደር ኢን ላይትኒንግስ የመብረቅና የነጎድጓድ አምላክ ተብሎ እዚህ ሀገር ይመለክ ነበረ ከዚህ ተስፋፍቶ ሄደ እንጨት ስም በሀገር የነበሰደር ከኝ እንዳይሄድ እንጂ ቀጥሎ ያለው ዕለትስ ዓርብ ነው ዓርብ እንዴት ደስ ይላል ነገረ ክርስቶስን ይሰብካል ምስጢረ ሥላሴን ይሰብካል አሪም አሪቦት ማለት በግዕዝ መግባት መካተት ማለት ነው መጽሐፍ መግቢያ ራቅ ሰረቀ በግዕዝ ወጣ ሞጫ ነው ለምን እግዚአብሔር ፍጥረታትን ፈጥሮ አበቃ አካተተ
ቀዳሚ ትረፍት ነው መና ለእስራኤል ያዝልቦ አዝልቦ የቀዳሚ አርሙ ደግሞ አንተጠጥ ይምን ብቻ በዛሬው ዕለት በአርብ ዕለት ተሰቅሎ ቅርታ ስጋውን ቆረጠ ደሙን አፈሰሰ ተፈጸመ አለ የክርስቶስ ሥራው የተካተተበት ማለት ነው የሰማችሁ ነው የሥራ መካተቱ ሌላው ዓለም ግን ነገረ ክርስቶስ የት ያውቀዋል ፍራይዴ ያለ ፍሪጋ ሴታውት ናት ዘቆደሶ ቢውት ይሏታል የቁንጅና አምላክ የትዳር አምላክ ትዳር ትሰጣለች ታሳምራለች ተብሎ ብዙ አገልጋዮች ታረዱላት የነበረች እንጨት ፍሪጋ ትባላለች እሱ ቀን ማለት ነው ያጸይፋል ቀዳሜ የመጨረሻው ቀድም ቀድሞት በቀደም ፊተኛዋ ሰንበት ማለት ነው የሰማችሁ ሌላው አለም ሳተርን ሳተር የሮማውያን የክብርና ጣዖትና ለጥንቆላ ይጠቀሙበት የነበረ የሟርት ኮከባቸው ነው የሱ ቀን ማለት ነው ተመልከቱ ከእሁድ እስከ ዓርብ ቤተክርስቲያን በቀኖን እግዚአብሔር ትሰብካለች ብሮሮ ምክንያት እግዚአብሔር ጃንዋሪ የምትለው ጃኑስ የተባለ ጣዖት ነው ፌብሩዋሪ የምትለው ፌብሩዋሪነት መንጻት ማለት ነው ለጣዖታቸው የመንጻት በዓል የሚከብሩበት ማርች የምትለው ማርስ የጦር አምላክ የተባለ ነው ሜ የምትላት የስጦታ አምላክ ተባ ምትመለክናት ጁኖ የሚባል የጁኖ የምትባል የጁፒተር ሚስትና እህት ብላ ትመለክ የነበረ የረከሰች የሴት ጣዖት ስም ነው ጁላ የምትለው ለጁልየስ ቄሳር ለንግ ነገስታት ያመልኩ ነበር የሰጡት ነው ኦገስት የምትለው ለአውግስጦስ ቄሳር ሴፕቴምበር ኦክቶበር ኖቬምበር እና ዲሴምበር ብቻ 7910 የሚል ፍቻ አለው እንጂ ከውጭ ያሉ የጣዖታት ስሞች ናቸው እግዚአብሔር ከዚህ ጠብቆ ነው ታዲያ ደስ ሊለን ይገባል እግዚአብሔርን እናመሰግን ይገባልና በዓላችን የተባረከ በዓል ይሁንልን ስለ ነገው በዓል ደግሞ እግዚአብሔር ፈቅዶና ቢሆን ስለ ዮርዳኖስ ስለ ነገረ ጥምቀቱ እንማማር ይሆናል ያስተማረን ይመከረን በአንድነቱ ሶስትነት በአንድነቱ ሁለትነት በሶስትነቱ አራትነት የሌለበት አብ ወልድ መንፈስ ቅዱስ ስሙ የተመሰገነ ይሁን ወስብሐት ለእግዚአብሔር አሁን አምላክ ብፁዕ አባታችን አቡነ ኤልያስ የምዕራብ አፍሪካና አውሮፓ ሊቀ ጳጳስ ከሮም መልአከ ብስራት ቆሞስ አባ ሀብተ ማርያም እዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ ክቡር መልአከ ምሕረት መምህር ዘላለም ክቡር መጋቢ ስርዓት ቀሲስ ተስፋዬ ክቡር ቀሲስ ካሳይ ዲያቆን ሀብተ ማርያም ልዑካን አገልጋዮች የሰንበት ትምህርት ቤት አገልጋዮች ወንድሞች እህቶች ህፃናትን ጭምር ሁላችሁም በያው እግዚአብሔር ፍጹም ሰላም እንደምን ዋላችሁ እንደምን ቆያችሁ እንደምን ሰነበታችሁ ሁሉ እግዚአብሔር ሁላችንንም በህይወትና በሰላም ጠብቆ ለብርሃነ ጥምቀቱ እንኳን በሰላም አደረሰን አደረሳችሁ እስቲ ለዚህ ለት ያደረሰንን አምላክ በእልልታ እናመስግነው እግዚአብሔር አምላክ የተመሰገነ ወናሁ ተርዋኖቱ ሰማይ እነሆ ሰማይ ተከፈተለት እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ ዛሬ የታላቁን በዓል ከዘጠኙ አበይት በዓላት አንደኛውን በዓለ ጥምቀትን ሁላችንም ለማክበር ዝግጅት ላይ እንገኛለን እንግዲህ ባህረ ጥምቀቱ እዚሁ ተዘጋጅቷል እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ ለምን ተሰበሰብን እንዴት ተሰበሰብን በዓሉ እንዴት ይከበራል መንፈሳዊ ምስጢር እንዴት ነው የሚለውን ከቅዱሳት መጻሕፍት እየተቀሰን እንማማራለን ለአባቶቻችን ምስጢሩን ጥበቡን የገለጠ ልዑል እግዚአብሔር ምስጢሩን ጥበቡን ማስተዋሉን እንዲገልጥልን ቅዱስ ፈቃዱ ይሁንልን አሜን ይህ በዓል ታላቅ በዓል ነው ይህ በዓል ብዙ ምስጢር የተከናወነበት በዓል ነው የእግዚአብሔር አንድነት ሶስትነት የተገለጠበት ጥምቀታችን የተባረከበት ውሃዎች ሁሉ የተቀደሱበት የዕዳ ደብዳቤያችን የተደመሰሰበት ታላቅ በዓል ነው ይህ በዓል ኦርቶዶክሳዊት ቤተክርስቲያናችን ከዘጠኙ አበይት ታላላቅ በዓላት መካከል አንደኛው አድርጋ ታከብረዋለች እግዚአብሔር ወልድ በእውነት በዚህ ዓለም በተመላለሰበት ጊዜ ባከናወናቸው ነገሮች በዓላት አሉት ዘጠኝ ታላላቅ በዓላት አሉት ዘጠኝ ንዑሳን በዓላት አሉት የመጀመሪያው በዓል መጋቢት 29 የምናከብረው በዓለ ጽንሰት ነው ቅዱስ ገብርኤልን ልኮ እመቤታችንም እንደ ቃል ይደረግልኝ ስትለው በማኅፀነ ድንግል ማርያም የዕለት ጽንስ ሆኖ የተጸነሰበት የመጀመሪያው በዓል በዓለ ጽንሰት ነው ሁለተኛው በዓል 9 ወር ከ5 ቀን በእናቱ ማኅፀን ኖሮ ማኅተመ ድንግልናዋን ሳይጥስ እንደተጸነሰ ሳይጥስ በ
ከቱን እንግልና የተወለደበት ባለ ልደት ታይሳስ ያዘጠኝና ከብራለን ሶስተኛውና ታላቁ በዓል ዛሬም እናከብረው ባለ ጥምቀት ነው ለዚህ ለታደረሰን አምላክ ምስጋና ይግባውና ለምን ተጠመቀ የሚለውን እስቲ ምስጢር እንመልከት አንደኛ የተጠመቀበት ምክንያት አንድነቱ ሶስትነቱን ለመግለጥ ነው ትላንት በስፋት ተማምረናል ታላቁ ሊቅ አባ ጊዮርጊስ ምን ይላል ክብር ይግባውና የታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ባይመላለስ የመጠመቅን ምልክት ማን ያሳይ ነበር ባይጠመቅ ኖሮ አብ የምወደው ልጄ ይህ ነው እርሱን ስሙት ብሎ በማን ላይ ምስክር ይሆን ነበር መንፈስ ቅዱስስ በነጭ ርግብ አምሳል በማን ላይ ወርድ ነበር የሥላሴ አካል ባይገለጥ በማን ስም እንጠመቅ ነበር ስለዚህ ደቀ መዛሙርቱን ስታጠምቋቸው በአብና በወልድ በመንፈስ ቅዱስ ስም በሉ አላቸው አብ ማን ነው ወልድ ማን ነው መንፈስ ቅዱስ ማን ነው እንዳይሉ በዮርዳኖስ ወንዝ የሥላሴ አካላዊ ሶስትነትን ገለጠ አለ እኛ ሁላችን በማን ስም ተጠምቀናል በአብ በወልድ በመንፈስ ቅዱስ ስም ተጠምቀናል አብ ማን ነው እንዳንል አብ ከሰማይ ሆኖ በዛሬው ዕለት የምወደው ልጄ ይህ ነው እርሱን ስሙ ሲል ተሰማ እግዚአብሔር ወልድ በጽንፈ ዮርዳኖስ ቁሞት አየ መንፈስ ቅዱስ በርግብ አምሳል ተገለጠ እግዚአብሔርን አንድነት ሶስትነት በጎላ በተረዳ ነገር ልናውቅ ይህ ምስጢር ሊደነግግልን ክብር ይግባውና ጌታችን ዛሬ ተጠመቀ ሁለተኛው የዕዳ ደብዳቤያችንን ለመደምሰስ ነው ሐዋርያው ቅዱስ ጳውሎስ በቆላሲስ መልእክቱ ምዕራፍ 2 ቁጥር 14 ላይ ወደምሰሰ ለነ መጽሐፈ ዕዳነ የዕዳ ደብዳቤያችንን ደመሰሰልን አለ ክርስቲያኖች አሁን ያለንን የነጻነትን ጊዜ ስናስብ የሚሰማን ልዩ ደስታ አለ ነገር ግን 5500 ዘመን ሙሉ ሰዎች በሐዘን ውስጥ ነበሩ ሰዎች በዕዳ ውስጥ ነበሩ ሰዎች በትካዜ ውስጥ ነበሩ ለማን በአባታችን በአዳም ጥፋት ምክንያት አባታችን አዳም ዕፀ በለስን በልቶ ከገነት ከተባረረ በኋላ ደብር ቅዱስ በሚባል ቦታ ላይ እግዚአብሔር አስቀምጦታል አዳም በለቅሶ ነበረ አዳም በሐዘን ነበረ እንባው አልቆ ደም አለቀሰ ይላሉ ሊቃውንት ደሙ አልቆ መግል አለቀሰ ከዛ በኋላ እንባው ደርቋል ሰይጣን ደግሞ ጨለማ እያበረታበት መከራ ያጸናበት ነበረ አስፈሪ መልኩ ሲገለጥበት አዳም ይወድቃል ከለታት ባንዳቸው ምን አለው ስመ ግብርና የባርነት ስማችሁን ጽፋችሁ ብትሰጡን መከራውን አቀልላችኋለሁ አላቸው ይሁንብን አሉ አዳም በብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ አዳም የዲያብሎስ የወንድ አገልጋይ ሔዋን የዲያብሎስ የሴት አገልጋይ ብለው የባርነት ስማቸውን ለዲያብሎስ ሰጡት የእግዚአብሔር ባሮች የተባሉት የዲያብሎስ ባሮች ተባሉ እግዚአብሔር ከዚህ ሰውረንና አግብር ከእግዚአብሔር የእግዚአብሔር አገልጋዮች አመተ እግዚአብሔር ሔዋን የእግዚአብሔር የሴት አገልጋይ አዳም ደግሞ ገብረ እግዚአብሔር የእግዚአብሔር አገልጋይ ይባል ነበረ ነገር ግን የዲያብሎስ አገልጋይ ብለው በራሳቸው ፈቃድ ስልጣናቸውን ለዲያብሎስ አሳልፈው ሰጡ እሱ በሁለት እብነ ሩካን በእብነ በረድ ጽፎ አንዱን በዮርዳኖስና በዳኖስ ወንዝ መካከል ላይ ጥሎታል አንዱን ደግሞ በሲኦል ጥሎት ነበረ ክብር ይግባውና የኔና የናንተ ጌታ የአዳምና የሔዋን ፈጣሪ ሰውን ሊያድን ሰው የሆነው እግዚአብሔር በዮርዳኖስ ተጠምቆ የኔና የናንተን በአጠቃላይ የሰው ልጆችን የዕዳ ደብዳቤ ሊሰርዝ በምን ተጠመቀ በዮርዳኖስ ወንዝ ተጠመቀ ስለዚህ በዓሉ እጅግ የሚያስደንቅ በዓል ነው ሶስተኛ የተጠመቀበት ምክንያት ጥምቀታችንን በጥምቀቱ ለመቀደስ ነው ታላቁ ሊቅ ቅዱስ ሳዊሮስ ምን ይላል አንኮ ፈቅዶ ለተጠምቆ ጌታችን መጠመቁ ሊረባው አይደለም ሊጠቅመው አይደለም ፈልጎም አልተጠመቀም ነገር ግን ጥንተ ልደትን ዳግመኛ ይሰጠን ዘንድ ነው እንጂ ምን ሊሰጠን ልደትን ሊሰጠን እኛ ሁለት ወላጆች አሉ አንደኛ ወላጆቻችን እናቶቻችንና አባቶቻችን በግዘፍ ወለዱ ሁለተኛው ወላጃችን ማን ነው እግዚአብሔር ነው ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ወንዶች በአርባ ቀን ሴቶች በሰማንያ ቀን ተጠምቀን ብርሃን ለብሰን ብርሃን ተጎናጽፈናል ቅዱስ ሥጋውን በልተናል ክቡር ደሙን ጠጥተናል ይህን ሥርዓት የሠራው በማን ነው በክርስቶስ ጥምቀትን ያገኘ ነው
እሱን ይረዳው ሊጠቅመው አይደለም አባታችን አዳም በተፈጠረ በአርባቀኑ ስላሴ ብርሃን አልብሰው ብርሃን አቆን አስተው ገነት አስገቡት እናታችን ሔዋን በተፈጠረሽ በ80 ቀኗ ብርሃን አልብሰው ብርሃን አቆን አስተው ገነት አስገቧት ያን ብርሃን ልብሳቸውን ዕፀ በለስን በመብላት አስወስደው ነበረ ክብር ይግባውና ጌታችን ተጠምቆ ያን ብርሃን ካባ ዳግመኛ እንድንጎና ጻፋ አደረገ ስለዚህ ጥምቀቱ የድል በዓል ነው ጥምቀቱ የሕይወት በዓል ነው ጥምቀቱ የብርሃን በዓል ነው ጥምቀቱ የበረከት በዓል ነው ጥምቀቱ የሰላም በዓል ነው ጥምቀቱ የምስጋና በዓል ነው ስለዚህ ውሃዎችን ሁሉ ለመባረክ ለአራተኛ ጊዜ ምክንያቱ የጥምቀቱ ምክንያት ውሃዎችን ሁሉ ለመባረክ ነው ወመንፈስ እግዚአብሔር ይጸልል መልእክተ ማይ ኦሪት ዘፍጥረት ምዕራፍ 1 ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል የማን መንፈስ የእግዚአብሔር መንፈስ ተመልከቱ ውሃ ከብሮ ነበር ነገር ግን በዚህ የእግዚአብሔር መንፈስ በከበበበት ውሃ ዓለም ዳግመኛ በንፍሯ ተደምስሳ ጠፋች እንግዲህ ውሃ ለማዓት እንጂ ለምህረት አልተፈጠረም ይሉ ነበር ሰዎች በእውነት ውሃዎችን ሁሉ ለመባረክ ለመቀደስ ዛሬ ክብር ይግባውና ጌታችን በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። አምስተኛው የተጠመቀበት ምክንያት ለአብነት ነው። እርሱ ተጠምቆ እኛ ምን እንድንሆን ነው? እንድንጠመቅ ነው። ተጠምቆ ምን አለ? ተጠመቁ አለ። ጸልዩ ጸልዩ፣ መስቀል ተሸክሞ ተሸከሙ፣ መራራ ሞትን ጠጥቶ እኛም መከራውን እንድንሳተፍ ለአብነት ፈለጋ እንደሆነን ሁሉ እኛም በእውነት እሱን መስለን እንድንጠመቅ ሲል ለአብነት ውሃውን ሁሉ ለመባረክ እኔ ተጠመቂያለሁና እሱ ሊረዳው ሳይሆን ለእኛ ግን አርያ ሊሆነ ተጠምቆ ተጠመቁ ሲል ለአምስት ምክንያቶች እንደተጠመቀ ሊቃውንተ ቤተ ክርስቲያን ያስተምራሉ። ቅድም ብፁዕ አባታችን ባነበቡት ወንጌል ላይ ታሪኩ ተጽፏል። ወአሚሃ መጻእሲ ኢየሱስ እምገሊላ ውስተ ዮርዳኖስ ከመይ ጠበቅ ዮሐንስ ይላል። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲመላው ከገሊላ ወደ ማን መጣላ? ወደ ዮርዳኖስ። በማን እጅ ለመጠመቅ? በዮሐንስ እጅ ለመጠመቅ። ዮሐንስ እንዴት ታድሏል? ፈጣሪውን ለማጥመቅ የታደሉ እጆች ምን ያህል የተባረኩ እጆች ናቸው። በረከቱ ይደርብን። በብስራተ መልአክ የተወለደ ድንግል ማርያም አዎ የጌታን ጸንሳ ወደ ቤቱ ሄደች ጊዜ በእውነት በእናቱ ማኅፀን ውስጥ ሆኖ የዘለለ የበረከት አባት ነው። መናኝ አባት ነው። በረሃ የኖረ አባት ነው። ከጌታ 6 ወር ተቀድሞ ያጠም ያስተምር መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል የነበረ በዓታዊ ነው። ለእሱ 6 ወር ሲያልፈው ጌታችን 30 ዘመን ሲመላው ለመጠመቅ ወደ ዮርዳኖስ መጣ። እቺ ዮርዳኖስ ወንዝ ታድላለች፣ ፈጣሪዋን ለማጥመቅ ተመርጣለች። በእውነት የዛሬዋ ዕለት እጅግ ደስ ታሰኛለች። ጌታችን ለምን በ30 ዘመኑ ተጠመቀ? ከፍ ብሎ በ40 ዘመኑ ዝቅ ብሎስ በ20 ዘመን መጠመቅ አይችልም? ይችላል። ነገር ግን አዳም አባታችን በ30 ዓመት ጎልማሳ ሆኖ ተፈጥሮ የእግዚአብሔርን ሕግ ሽሮ ከገነት ተባሮ ልጅነቱን አስወስዶ ነበረ። የኔና የናንተ ፈጣሪ መድኃኔዓለም ክርስቶስ ያጣነውን ልጅነት ዳግመኛ ሊያጎናጽፈን በስንት ዘመኑ ተጠመቀ? እኔ ጋር ናችሁ? ያይር ሆናችን ጋር አይሆን። በስንት ዘመኑ ተጠመቀ? በ30 ዘመኑ ተጠመቀ። ስለዚህ ያለምንም ምክንያት ያደረገው አይደለም። በ30 ዘመኑ አዳም አባታችን ያስወሰደውን ልጅነት ሊመልስልን የኔና የናንተ ፈጣሪ ከቅድስት ድንግል ማርያም በእቱም ድንግልና ተጸንሶ የተወለደው አምላካችን አማኑኤል በ30 ዘመኑ ወደ ዮርዳኖስ አመራ። እንዴ ትህትናውን እስቲ አስቡ። እኛ ምን ያህል ትህትና አለ? እሱ ልዑለ ባህሪ ሲሆን ሁሉ ገንዘቡ ሲሆን ወደ ዮሐንስ ሄደ። አስቡ፣ ዮሐንስ ወደ ጌታ መምጣት ሲገባው ጌታችን ግን ወደ ማን ሄደ? ወደ ዮሐንስ ሄደ። እንዴ አመጣጡ ለምንድን ነው? ለትህትና ነው። ትህትናን መላበስ እንደሚገባ ሊያስተምረን ነው። እስቲ ልንገራችሁ፣ እግዚአብሔር እኮ በቤተ መንግሥት ሊወለድ እኮ ለመለኮት ውርደት ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ ናት። ይልቁኑ ሰው በዳቀው በከብቶች ግርግም መወለዱ ትህትናውን አስቡ። ቅዱስ ያሬድ ምን ይላል? ሰማይ ወምድር ዘእያገብሮ በጎል ሰከበ፣ ሰማይና ምድር የማይወ
ወረደ እሳት አለ በጨርቅ ተጠቀለለ ዘያሪ ወለ ለማይለ ለማይለ ባህር ሃሊ ወጥቦ የባህር ሩቃኖሶች ከፍ የሚያደርጋቸው አምላክ የድንግልና ተጠባ እስቲ ትህትናውን እናስብ ትህትና የሌለው ክርስቲያን አይባልም ክርስቲያን ትሁት ነው ማንንም መስላል ፈጣሪው ኢየሱስ ክርስቶስን ይመስላል እሱ ዝቅ ብሎ የሐዋርያት ነገር ምን አደረገ አጠበ በኪሩቤል ጀርባ ተቀምጦ የሚሰለፈው የሚቀደሰው አምላክ መታጠቂያ ጨርቅ አድርጎ የሐዋርያት ነገር አጠበ እኔ ትሁት ነኝ አለ እናንተ ትሁታን ሁኑ ብሎ አብነት እንደሆነ የትህትና መምህር ነውና አምላካችን ወደ ማን ዘንድ ሄደ እናንተ እስቲ ወደ ዮሐንስ ዘንድ ሄደ ስለዚህ ለትህትና ነው ሌላ ዮሐንስን መታጥምቀ የሚለው ሆኖ ዛሬ መሳፍንቱ መኳንንቱ ነገስታቱ ካህናትን ቤታችን ድረስ መጣችሁ አጥምቁን ይሏቸው ነበረ እኔ ንጉሠ ነገሥት እግዚአብሔር አይስት ሄጄ ተጠምቅ ያለውና እናንተም ከካህናት ዘንድ ሄዳችሁ ተጠመቁ ቁረቡ ለማለት አብነት ለመሆን ወደ ማን ዘንድ ሄደ ወደ ማን ዘንድ ሄደ ወደ ዮሐንስ ዘንድ ሄደ ለምን ዮርዳኖስ ተጠመቀ ዮርዳኖስ ደስ ትላለች እኔ በሕይወት ዘመኔ ትልቁን ደስታ ያገኘሁት ቅድስት ሀገር ኢየሩሳሌም ሄጄ ዮርዳኖስ ውስጥ ስጠመቅ የተደሰትኩት ደስታ በቃላት ገልጸው አልችልም ለመርገጥ ያውቃችሁ ከሌላችሁ ዮርዳኖስ የተባረከችው ሆናል አዎ ቀድሞ ነቢየ እግዚአብሔር ዳዊት ከሺህ ዓመት አስቀድሞ መንፈስ ቅዱስ የራቀውን አቅርቦላቸው የረቀቀውን አግልቶላቸው ወልደ እግዚአብሔር ክርስቶስ ለመጠመቅ ወደ ዮርዳኖስ ሲሄድ ወንዟ ደንግጣ መሸሿን እያዩ በመዝሙር 103 ከቁጥር 3 እስከ 4 ላይ ባህርን ይረየት ወጎየት ባህር አየች ሸሸቻል ባህር ምን አለች አየች ፈጣሪዋን ሸሸች ሰው ነው ማሸሻ ያቃተው ይያይረ ሰው ዮርዳኖስን ገላደረው ዮርዳኖስም ወደ ኋላው ተመለሰ አድባራን ፈራጅ ከመሐራጊ ኮረብቶችም አለ እንደ ጥጃ ዘነዱ አንቺ ባህር ምን ሆነሽ ተሸሸሽ ይላል ምን ሆነሽ ተሸሸሽ ምን ሆነሽ የነገጥሽ ይላል ማን ታላቁ አባት ዳዊት እናንተ ወንዞች ምን ሆናችሁ የተጨነቃችሁ በተለይ በመዝሙር 77 ቁጥር 16 ላይ ሪውከ አቤቱ አለ ውሆች አዩ ውሃዎችም አይተው ፈሩ ጥልቆች ተነዋወጡ ውሆችም ጮሁ አለ አቤት ዳዊት የበረከት አባት የምስጋና አባት የሆነው ምስጋናን የሚደረድረው ባለበገናው ላይ ክርስቶስ ወደ ዮርዳኖስ ወንዝ ሲሄድ ወንዟ መጨነቁ አስቀድሞ ውሆች ጮሁ አለ ደንገጡ ፈሩ ራዱ ሸሹ ብሎ የተናገረው ትንቢት ሊደርስ ሊፈጸም ክብር ይግባውና ከሶስቱ አካላት አንዱ አካል በሥጋ ማርያም የተገለጠው እግዚአብሔር ወልድ ወደ ዮርዳኖስ ከገሊላ አመራ። አባቶቻችን እንዳስተማሩ ዮርዳኖስ ከላይ ምንጩ አንድ ነው። እስራኤል ሄዳችሁ ብታዩ ምንጩ አንድ ነው። ዝቅ ይልና ይከፈላል ለሁለት ይከፈላል። ዮርና ዳኖስ ተብሎ እንደገና መጠመቂያው ላይ ይገናኛል። ተመልከቱ። ይሄ ትልቅ ምሳሌ ነው። እግዚአብሔር አስቀድሞ ያከናወነው ነው። ከላይ የዮርዳኖስ ወንዝ ምንጩ አንድ እንደሆነ የሰው ሁሉ መገኛ ማለት ነው። የሰው ሁሉ መገኛ አዳም አባታችን ነው። ዝቅ ብሎ ለሁለት እንደተከፈለ ሰዎች አንድ ሲሆኑ ለሁለት ተከፈሉ። መቼ ተከፈሉ? እስራኤልና አሕዛብ ተብለው። እስራኤል በአምልኮተ እግዚአብሔር፣ አሕዛብ በአምልኮተ ጣዖት። እስራኤል በግዝረት አሕዛብ ደግሞ በእግዝረት በቁልፍ ተለያዩ። ዝቅ ብለው መገናኘታቸው ህዝቡ አሕዛቡ በጥምቀተ ክርስትና ምን ሆነዋል? አንድ ሆነዋል። ከዚህ በኋላ ክርስቲያን አንድ እንጂ ሁለት ክርስቲያን የለም። ቅዱስ ጳውሎስ ምን ይላል? በገላትያ 3:27 ላይ ከክርስቶስ ጋር አንድ ተሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ አለበስክሙ ክርስቶስን ለብሳችኋል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ ይላል። ተመልከቱ። ክርስቲያን የወንዝ ልጅ አይደለም፣ ሁሉም አንድ ልጁ ነው። ተመልከቱ። ሁሉም የአንድ ወንዝ ልጅ ነው። ከክርስቶስ ጎን በፈሰሰ ወንዝ ተጠምቋል። አለቀ በቃ። ከክርስቶስ ጎን በፈሰሰ ወንዝ ምን ሆኗል? ተጠምቋል። አንድ ስጋውን በልቷል፣ አንድ ደሙን ጠጥቷል፣ አንድ መንግስተ ሰማያት ነው የሚወርሳል። አበቃ። አይዋ
የሚነግርን ሰው የለም መጨረሻው ላይ ክርስቶስ ወንዙን ይገናኝ እንዳደረገው በጥምቀተ ክርስትና አዳና ሆኗል ሊናለ ወቱሪስ እኛ የክርስቶስ አካላት ሆነን እሱ ራሳችን ነው አለ አከተመ መለያየት ማለት ይሄን ስርዓት ሊሰራ በዮርዳኖስ ተጠመቀ ሁለተኛው አብርሃም አባታችን ነገስተ ኮሎዶ ጎሞራን ድል ነስቶ ሲመለስ መልከጼዴቅ ዮርዳኖስን ሊሻገር ሲል ጸለየ አብርሃም ወይኔ አብርሃም እንዲህ ብሎ ጸለየ ልጅህን በዘመኔ ትልከዋለህ አለ በናፍቆት እግዚአብሔር አቤ ባህሪ ልጁ በዚህ ዓለም እንደሚመላለስ ተስፋ አለና እንደው ትልከዋለህ እንደው ከጊዜው ጊዜ ደርሼ አየዋለሁ አለ እሱን ሳታየው ምሳሌውን ታያለህ ግን ዮርዳኖስን ተሻግረ ስትሄድ ነው የምታየው አለ ዮርዳኖስን ተሻግሮ ሲሄድ መልከጼዴቅ ህብስታ ኮቲን ጽዋ በረከት ይዞ ተቀበለው እንዴት ደስ የሚያሰኝ ስርዓት ነው አብርሃም የኔና የእናንተ የሚመናን ምሳሌ ነው ዮርዳኖስ የጥምቀት ነው አዎ መልከጼዴቅ የቀሳውስቱ ምሳሌ ነው አብርሃም ዮርዳኖስን ሲሻገር ህብስተ በረከትና ጽዋ ኮቲን አገኘ ዛሬ እኔና እናንተ ከተጠመቅን በኋላ ሰማያዊ ማዕድ ቅዱስ ስጋውን ክቡር ደሙን እናገኛለን ለሁሉ በምን በር ማለፍ ይገባል በጥምቀት በር ማለፍ ይገባል ስለዚህ ሁሉ ስርዓት ሊደነግግ በተጠመቀ በምን ወንዝ ተጠመቀ በዮርዳኖስ ወንዝ ተጠመቀ ሚገርመው እስራኤል ታቦቷን ተሸክመው ታቦተ ጽዮንን ተሸክመው ዮርዳኖስን ተሻግረው ምድረ ርስት ገቡ እኔና እናንተም ደስ ይበላችሁ ገነት መንግስተ ሰማያት በጥምቀት ወለል ብላ ተከፍታልናለች በኃጢአታችን እንዳትዘጋብን እንጠንቀቅ እንጂ ወለል ብላ ተከፍታለች ኤልያስ ዮርዳኖስን ተሻግሮ ብሔረ ሕያዋን ገብቷል እኔና እናንተም አምነን ተጠምቀን የእግዚአብሔርን መንግስት እንወርሳለን አንቀርም ስለዚህ ይህ ሁሉ ምስጢር የተከናወነበት እነ ንዕማን ከለምጻቸው የተን የነጹበት እነ ኢዮብ ከድራቸው የተፈወሱበት ማንም ሳይሆን ዮርዳኖስ ወንዝ ናት ዮርዳኖስ ፈውስ ናት ዮርዳኖስ ሕይወት ናት ዮርዳኖስ ሰላም ናት ዮርዳኖስ ጌታዋ የተጠመቀባት ናት ዛሬም እኔና እናንተ በእውነት ከማኅፀነ ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን በወልድ ውሉድ በክርስቶስ ክርስቲያን ተብለናል አይ በረከት አያገኘነው ጸጋ ክርስቲያን መባል ቀላል እኮ አይደለም ዋጋ የተከፈለበት እኮ ነው ዋጋ የተከፈለበት ሕይወት ነው ይህን ሁላችንም ማወቅ ይገባናል ያን ጊዜ ወዮሐንስ እሰ አበዮ እዘይም አንሰ እፈቅድ እምኀቤከ እጠመቅ ዮሐንስ ግን እምቢ አለው አላጠምቅም አለው አላጠምቅም እኔ በአንተ ዘንድ መጠመቅ ይገባኛል እንጂ አንተ እንዴት በእኔ ዘንድ ትጠመቃለህ ያስደነግጣል እኮ ወአንተ ምትመጽሐቤ እኔ ወደ አንተ መምጣት ይገባኛል እንጂ አንተ እንዴት ወደ እኔ ትመጣለህ አለው ትዝ ይበላችሁ እስቲ ክርስቲያኖች እናቱ የትህትና ኤልሳቤጥ ትሁት ነበረች ትህትና ነው ድንግል ማርያም አምላክን በማኅፀኗ ተሸክማ ወደ ኤልሳቤጥ ቤት በሄደች ጊዜ ምንድን ያለቻል የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ብላ በትህትና እንደተቀበለቻል ልጇ ዮሐንስም ምን አለው እንዴት ወደ እኔ ትመጣለህ እኔ ወደ አንተ ወደ ፈጣሪ መምጣት ሲገባኝ እኔ በአንተ ዘንድ መጠመቅ ሲገባኝ እንዴት አንተ ወደ እኔ ትመጣለህ አቤት የአምላካችን ትህትና በእውነት ትህትና የሌለው ሰው ገና እግዚአብሔርን አላወቀ ትህትና ይመሸረት እንዴት ወደ እኔ ትመጣለህ ብሎ ይመልስለት ጀመረ ያን ጊዜ ጌታችን ምን አለው በድግም ይረሳ አንድ ጊዜ ተዋለው በቃ አንድ ጊዜ ብቻ አንድ ጊዜ እንዴ አጥበቃ እንዲኳን አለው አንድ ጊዜ ተው ይላል ተመልከቱ አንድ ጊዜ ተው ዮሐንስ ሁሌ ሲያጠብ ጌታ አንድ ሁሌ ሲጠበቅ አይኖርም አንድ ጊዜ ተው እስመ ከመዝ ተላለነ ይለኛ ደስታችን ነው አለ እውነት እኮ ነው የእግዚአብሔር አንድነት ሶስትነት የሚገለጥበት ዮሐንስ መጥምቀ መለኮት ተብሎ ልዕልናው ሲነገር ጌታ ደግሞ በፈጠረው እጅ ተጠመቀ በፍጥሩ ዮሐንስ ተጠመቀ ብሎ ትህትናው የሚታወጅበት ነው ተው አለው ጽድቅን ሁሉ ልንፈጽም ይገባል አለው ቅዱስ ያሬድ ይህንን ይዞ ምን አለው ወይ ቢሉ እሺ ኢየሱስ ይላል አጥምቀኒ በመርከመ ይትቀደስ በማየ በሰማይ ውሃው በሰማያዊ ቡራኬ
ጌታችን ማንን ዮሐንስን አለው ይላል ከዚህ በኋላ ወእምዝ ሀደው ዮሐንስን ሽያለው ተው ወዲ ዮርዳኖስ አመረው አቤት ዮርዳኖስ ፈጣሪዋ ሲመጣ ባየሽ ጊዜ ምን ተሰምቷት ይሆን ቅዱስ ያሬድ በድንቆው ላይ ምን ይላል ወአንተ ዮርዳኖስ ተፈሳዮ እስመ እግዚአብሔር አምላክ ከይቀውም አቤተ ወያስተሪ ለከ አንተ ዮርዳኖስ ዛሬ ደስ ይበልሃል ዛሬ ደስ ይበልህ አምላክ እግዚአብሔር የፈጠረህ እግዚአብሔር ባንተ ውስጥ ይቆማል በቃ ላንተም ይገለጣል አለ አቤት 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 አዎ ወዲ ዮርዳኖስ አመኑ ያ ጊዜ አዎ ደንገጡ ቀላያት ሶበሮን ወልድ ውስጥ ተመጥማጣት እንዳለው ልቁ ውሽ ደነገጡ ተመልካ እስራኤል ሳላወቁት የሚገርመው እኮ ነው ሲወለድ ላሞች ላምና አህያ ፈጣሪያቸው መሆኑን አውቀው እፋሉ እስራኤልን እያይመሩኒ እስራኤል ግን አላው ውሆች ፈጣሪያቸው መሆኑን ወንደ እግዚአብሔርን አወቀ ዮርዳኖስ ተጨነቀች ሚሄጃ አጣች እንኳን አምላኩ አይቅርና ታቦተ ጽዮን እንኳን ስትገባ ለሁለት እንደተከፈለች ዮርዳኖስ ሸሸ ዛሬ ዮርዳኖስ ሽሽትን የምናስብበት ነው ደነገጠች ደንገጡ ቀላያት ሶሜሮን ለጎል ውስጥ ተመጥማቃል ወደ መጠመቂያው ስፍራ በሚያመራበት ጊዜ ውሃ ፈጣሪዋ መሆኗን አውቃ ደንግጣ የሸሸችበት ታላቅ በዓል ነው የዳዊት ትንቢት ተፈጸመ ባህራ እየሸሸችም ዮርዳኖስ ሊገባ ደርየው ዮርዳኖስ ወደ ኋላው ተመለሰ አንቺ ባህር ምን ሆነ ሸሸሽ አንቺ ዮርዳኖስ አንተ ዮርዳኖስ ምን ሆነ ወደ ኋላ ተመለሰ ውሃች ጮኸ ያለው ቃል ደረሰ ተፈጸመ ታላቁ ሊቅ በተለይ ቅዱስ ቄርሎስ ይላል ፈሉመያት ይላል ውሃች አለ እንደ ተንተከተኩ ይላል እሳተ መለኮት ጌታ ወደ ውሃው ባመራ ጊዜ ውሃ ቀዝቃዛ ነው ነገር ግን መለኮታዊ ፍም ወደ ወንዙ ሲሆን ውሃ ተንጠጠጠጠች ራደች ፈላች ተጨነቀች ተሸበረች ግዛን የሌላት ውሃ እንኳን የተጨነቀችበት በዓል ነው ለዚህ ነው ዛሬ ሊቃውንት ባደሩበት የሌሊቱ ምስጋና ላይ ሶበ መጽአ ቃልም ሰማይ ለተናበቦ ንግድ ለማይ ባህር ከበቦ ማይ ሀበያሁን ሰበቦ እሳት ውሃውን በከበበው ጊዜ ውሃ ወዴት እንደሚሄድ ጨነቀው ውሃ ፈራ ውሃ ራደ ውሃ ተንቀጠቀጠ ዛሬ የደስታ በዓልም ነው ዮርዳኖስ ትደሰታለች ማንን ስላየች ፈጣሪዋን ስላየች ዮርዳኖስ ትነግጣለች ማንን መለኮታዊ እሳት በማዕከሏ ስለቆመ ቁም በመካንከ ባለበት ቁም አለ ዮርዳኖስ እንደገና እያሸበሸበች ወደ አምላኳ መጣች ያ ጊዜ ዮሐንስ ደነገጠ በማን ስም ያጥምቀው እኛ በማን ስም ተጠምቀናል በአብ በወልድና በመንፈስ ቅዱስ እሱ ወልደ እግዚአብሔር ነው ተቀዳሚ ተከታይ የሌለው ቃላቡ ቃለ መንፈስ ቅዱስ የአብም የመንፈስ ቅዱስም ቃላቸው ነው በማን ስም ይጠመቅ ስመ አብ ልከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ልዱስ ጌተከ በአይነ አጠምቅ በስምከ ወበስመ መኑ አጠምቅ ያከ በአብ ስም እንዳላጠምቅ አብ አባት ነው በአንተ ዘንድ ህሉ ነው በወልድ ስም እንዳላጠምቅ አንተ ራስ ወልድ ነ በመንፈስ ቅዱስ ስም እንዳላጠምቅ መንፈስ ቅዱስ እስትንፋስ ነው በአንተ ዘንድ ህሉ ነው ሌላውን በአንተ ስም አጠምቃለሁ አንተን ግን በማን ስም አጠምቃለሁ ጨነቀ ዮሐንስ ሊያደርገውን አጣ ያን ጊዜ አንተ ካሉ ለዓለም በከመ ሲመቱ ለመልከጼዴቅ እንደ መልከጼዴቅ ስርዓት የዓለም ካህን አንተ ነህ ነዋበብሁ ለእግዚአብሔር ዘያትቱ ያሴት ስርዓት ያታለፍ የዓለምን ኃጢአት የሚያስወግድ የእግዚአብሔር መስዋዕቱ እነሆ አዎ ብርሃንን የምትገልጥ የአብ የባህሪ ልጅ ይቅር በለን እያል አጥምቀኝ አለ ዮሐንስ እየፈራ እየተንቀጠቀጠ ራሱን በጌታ ራስ ላይ እጆቹን በጌታ ራስ ላይ ረቦ አኖረ ስዕሉን እንደምታዩት ይገርማል እኮ አዎ ብትሃት እንዳይደለ ለማጠየቅ ከዚህ በኋላ መስዋዕታችን አለፈ መስዋዕታችን አንተነ ለማለት እጁን በጌታ ራስ ላይ ረቦ አኖረ ጌታችንም ሶስት ጊዜ ከዮርዳኖስ ወንዝ ብቅ ጥልቅ አለ ዓለም ሁሉ ዮርዳኖስ ወንዝ ሁሉ በብርሃን ተመላ ስትል ብላችሁ አመስግኑ ጥልቅ ማለት ነው ሶስት ጊዜ ብቅ ጥልቅ ማለቱ የሶስትነቱ ምሳሌ ነው ዓለም እንደወጡ የአንድነቱ ምሳሌ ነው አንድነት ሶስትነት ገንዘቤ ነው አለ አዎ
የአንድነት የሶስትነት ባለቤት ነውና ሶስት ጊዜ በተጠልቃለ ይብቻ አይደለም ሶስት ማንት ሶስት ሌሊት በመቃብር ውስጥ አድራለው ሲል ሶስት ጊዜ ከዮርዳኖስ ወንዝ ውስጥ በተጠልቃለ ወዲያው ዓለሙ በብርሃን መመላቱ ሶስት ቀን ሶስት ሌሊት በመቃብር አለለ ኋላ ብርሃነቱን ሳይን ገልጬ እነሳለው ሲል ይህን መልክ ሲያሳይ በዮርዳኖስ ወንዝ በተጠልቃለ ከዚህ በኋላ ከምን ወጣ ከውሃ ወጣ ጌታ ደብዳቤያችን ተደመሰሰ ዲያብሎስ አፈረ ዓለም በብርሃን ተመላች ውሃዎች ተቀደሱ ልጅነታችን የልጅነታችን በር ወለል ብሎ ተከፈተ ወናሁ ተርሆን ወጡ ሰማይ እንሆ ሰማይ ተከፈተለታል ሰማይ መስኮት ኖሮ ተሰጥቀ ሰማይ ማርቆስ እንደውም የማርቆስ ወንጌል ሰማዩ ተቀደደ አለ አሁን ሰማይ መቀደድ መሰፋት ኖሮ ሰማይ በዘጋት መከፈት መስኮት ኖሮት አይደለም የተከፈተው መጋረጃ ሲከፈት ውስጥ ያለው ነገር እንደሚታይ ሁሉ እጅግ ረቂቅ ከረቂቅም ረቂቅ ሆነ ሰማያዊ ምስጢር የሚገለጥ ነውና ሰማይ ተከፈታል እንተከፈተለት አዎ የምንጠበቅ ሁሉ የመንግሥተ ሰማያት ጋር ወለል ብላ ተከፈተች ማለት ነው ይገርማል እኮ አዳም ተበደለ ከገነት ከተባረረ በኋላ የገነት ደጅ ምን ሆነ ነበር ተዘግታ ነበር ወአዘዝ ወሙለኪ ሩዲየን ወለሱራቲየ ዘውስተዲ ሆሙ ሰይፈሳት እንተትትመያየ ከመይቀውፍና ጽዮን የገነት ደጅ በሚገለባበት የሳሰን መላእክት ጠብቀዋት ነበር ወለእግዚአብሔር ግን ተጠቆ ሲወጣ ሰማይ ተከፈተ አይደለም ገነት ለሚጠመቁማ የእግዚአብሔር መንግስት ወለል ልብላ እንደተከፈተችኮ አመነት ሊሆን ነው ሰማይ ተከፈተ ከዚህ በኋላ ወሬ መንፈስ እግዚአብሔርን ሲወርድ ከመርግ ወደ በር ላይ ሊሆ መንፈስ ቅዱስ በርግብ አምሳል ወርዶ በጌታችን ራስ ላይ ሲያርፍ ታየ አቤት የስላሴ የስላሴ አንድነት ሶስትነት አይታየ ነበረው እግዚአብሔር መንፈስ ቅዱስ ረግቡ እግዚአብሔር መንፈስ ቅዱስ በርግብ አምሳል ወርዶ ራሱ ላይ አረፈ አቤት እግዚአብሔር መገለጫው እንዴት ብዙ ነው ርግብን መረጠ ርግብ ምንድናት አዳጊ ተበቀልናት በቀል አታውቅም ርግየዋናት መንፈስ ቅዱስም አዳጊ በቀል ነው ክርስቲያን ሁሉ አዳጊ በቀል መሆን ይገባዋል ፈጣሪውን መምሰል ይገባዋልና ርግብ በቀልን እንደማታው መንፈስ ቅዱስም ምንድነው አዳጊ በቀል ነው ይብቻ አይደለም እጅርን በኖ ዘመን አጸማያይ ነትገማያይ የጥፋት ውሃ አበቃ አፋ አወመ ተገንታ ስትል እጽ ዘይት ይዛ እንደተገኘች ዛሬም በወንድ ራስ ላይ ተቀምጦ አመተ ፍዳ አለፈ መርገም አለፈ አዎ እያለ አዋጁን አውጇል ይብቻ አይደለም እርግ እንቁላሏን ቢሰብሩ ልጆቿን ቢገሉ ቤቷን ካላፈረሱ አትለይም መንፈስ ቅዱስም ምንም ኃጢአት ብንሰራ ካልካል ነው ከኛ አይለይምና በምን አምሳል ተገለጠ በርግብ አምሳል ተገለጠ አወራረዱ እንዴት ነው ስዕሉን ብናየው መልካም ነበረ ረቆ ወርዷል ይላሉ ሊቃውንት እንግዲህ ርግብ ስትሆን ሶስት አይነት አወራረድ አላት ረባ ትወርዳለች አሰይፋ ልትወርድ ትችላለች ከወረደች በኋላ ደግሞ እንዲህ ብላ በጥፍሮቿ ትቆማለች በተመሳሳይ መልኩ ረቆ ከሰማይ መውረዱ አብ ምኑ ነው በዓለም የመላ ነው አንተም ምኑ ነህ በዓለም ምኑ ነህ አሁ ምንም ባጭር ቁመት በጠባብ ደረት ቢወሰን ምኑ በኩላይ መሆኑ እናውቃለን እኔም መንፈስ ቅዱስ ምኑ ነን ሲል ረቆ በርግብ አምሳል ወረደ ከዛ አሳይፎ መውረዱ ሰይፍ ማለት እንደዚህ ማለት ነው ጫፉ ክንፍ ወደ ላይ ጫፉ ክንፍ ወደ ታች ነው ቀዳማዊ የሆነ የአብ እስትንፋስ ነኝ ያንተ ቀዳማዊ የሆንክ የወልድ እስትንፋስ ነኝ እኔ ቀዳማዊ የሚሆን መንፈስ ቅዱስም ሕይወት ነኝ ለማለት አሰይፍ ወረደና በወንድ ራስ ላይ ተቀመጠ አዎ ራሱንም ቆንጥጥ አድርጎ ያዘው አዎ ዓለምን የያዘ ነው አንተም ዓለምን ያስክነ እኔም ዓለምን ያስኩነኝ ብሎ በወንድ ራስ ላይ ተቀመጠ ያን ጊዜ እግዚአብሔር አምን ብሎ ድምፅ አሰማ ዝንቱ ወእቱ ወእንዴዛ ፈቅር ዘቦቱ ሰመርኩ አዎ ይህ በእርሱ ደስ የሚለኝ የምወደው ልጄ ነው አለ ምን አለ በእርሱ እስቲ በሉ በእርሱ በሉ ደስ የሚለኝ የምወደው ልጄ ይህ ነው ተመልከቱ በቃ ከዚህ የበለጠ ምን ምስጢር አለ ምን ምስጢር አለ ተመልከቱ አዎ እንዲህ ብሎ ከሰማይ የመሰከረ ማን
ማነው በሰማይ እንዲያል ማነው አዎ ክርስቶስ በቃልነት መንፈስ ቅዱስ በእስቱ ፍራሽነት ህንዱ የሆኑበት እግዚአብሔር አብለው በዮርዳኖስ ማዶ ቆመው የታየማለው ማነው አበልብነት መንፈስ ቅዱስ በእስቱ ፍራሽነት ህንዱ የሆኑበት ወልደ እግዚአብሔር ክርስቶስ ነው ዝግው ቃል ክርስቶስ በርግማን ሳርወልዶ በወንድ ራስ ላይ የተቀመጠ ማነው አበልብነት መንፈስ ቅዱስ ወልድ አባልነት ወልድ በቃልነት ህንዱ የሆኑበት እግዚአብሔር መንፈስ ቅዱስ ነው ምስጢረ ሥላሴ ተገለጠ በቃ የእግዚአብሔር አንድነት ሶስትነት ታየ አቤል ስውሩ ምስጢር ሽሽጉ ምስጢር ድብቁ ምስጢር ይፋ ወጣ ዘመኑ ምን ተባለ አስተርእዮ ተባለ መገለጥ መታየት ስውሩ ምስጢር ዛሬ ተገለጠ አዎ እግዚአብሔር እግዚአብሔር አስተርእዮ ጌታችን እግዚአብሔር ዛሬ ተገለጠልን አንድነቱ ሶስትነቱ ተገለጠልን ምስጢረ ሥላሴ ተገለጠልን ምስጢረ ሥጋው ተገለጠልን የምወደው ልጅ ይሄ ነው አለ በዚህ ቃል ሌላው ቤተ እምነት ተሸማቀቀ ኦርቶዶክሳዊ ቤተክርስቲያን ከበረች በዚህ አድሮ ያለ ልጅ አለ አንድ አካል አንድ ባህሪ አድርጎ ድኅረ ዓለም ከድንግል ማርያም የተወለደው ቅድመ ዓለም ከአብ የተወለደው ተቀዳሚ ተከታይ የሌለው አንድ አካል ሁለትነት የለውምና የልጄ ነው እግዚአብሔር አቀተመ ምስጢረ ሥጋው የተገለጠ ምስጢረ ሥላሴ ተመሰጠረ ስለዚህ ሆነ ቤተክርስቲያናችን በታላቅ ድምቀት ይንበዓል ኤፒፋኒያ መከለት የመታየት ወራት ብላ በእውነት በደመቀ መልኩ በኃይለ ጥምቀቱ ተዘጋጅቶ ተማርኮ ምዕመናን ለበረከት እየተረጩ በዓሉን የሚያከብሩት ሆነዋል ምናልባት ትላንት ያልነበራችሁ ካላችሁ ስለ በዓሉ ጥቂት ልበልና አቆማለሁ። ይህ በዓል ታላቅ በዓል ነው። የበረከት በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ይህን በዓል ስታከብር 1500 ዓመት አልፏታል። ቀላል ዘመን አይመስልም። ሌላው ቤተ እምነት ከተጀመረ እኮ የ400 ዓመት ዕድሜ እንኳን የለውም። ተመልከቱ። እቺ አንጋፋ ሐዋርያዊት አማናዊት ቤተክርስቲያን አው ይህን በዓል ስታከብር ታቦታቱን አውጥታ በኃይለ ጥምቀትን ስታከብር 1500 ዓመታት ይድቅ ነው። እግዚአብሔር የሰጠን ጸጋ ምን አይነት ጸጋ ነው! ታላቁ አውሳቢዎስ የቤተክርስቲያን ታሪክ ጸሐፊው ኢትዮጵያውን ጀንደረባ ምን ይለዋል? ዘ ፈርስት ፍሩት ኦፍ ክርስቲያኒቲ የክርስትና የመጀመሪያው ፍሬ ይለዋል። ኢትዮጵያውን ጀንደረባ ጥንት ብሉይ ኪዳን የተቀበልን በመሆናችን አምልኮተ እግዚአብሔርን ለመፈጸም የኢሳያስን መጽሐፍ እያነበበ በጋዛ በኩል ሲሆን ፊልጶስን ትሎ አለው። መንፈስ ቅዱስ እኮ ነው መምህራችን፣ ተከተለውን ሰረገላ አለ። ተከተለው ምታነበውን ታውቀዋለህ አለው። የሚመክረኝ የሚተረጉምልኝ ሳይኖር እንዴት አውቃለሁ አለው። የሚያነበው ኢሳያስ 53 ነሳ ነወይ ነወጦረ ህማመነ ደረጃውን ተሸከመ አስረዳው ተመተለለት ፊልጶስ። ከዛ ልክ ዳር ሲደርሱ እንዳልጠመቅ የሚከለክለኝ ማን ነው አለ። አይገርም? ታምናለህ አለው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። አቤት እምነት! ጴጥሮስ ይህን ቃል ሲናገር አንተ መሰረት ነህ ተባለ። በዚህ መሰረትነት ላይ ቤተ ክርስቲያን የመሰረት አለው። የገሃነም ደጆችም አይችሏትም። ጴጥሮስ ይህን ያለው እኮ ተምሮ ነው። ኢትዮጵያዊ ጀንደረባ በአንድ ቀን ነው ምስክርነት ተሰጠው። ተጠመቀ። ደስተኛ ዜና ጥምቀት በ34 ዓመተ ምህረት መጣ። ከዛ ጊዜ ጀምሮ ነገረ ጥምቀቱ መሰረት ነውና ሲታወቅ ኖረ። በኋላ ግን በእውነት ማኅሌታዊው ሊቅ ቅዱስ ያሬድ አሁ በተለይ ሀዲጎ ተሳወተ ሰዓተ ነገደ ቆመ ማእከለ ባሕር ገባ ወፀ በሰላም 99 ነገደ መላእክት ትቶ በዮርዳኖስ መካከል ማእከል ወንዝ ውስጥ ቆመ በሰላም ወጣ እያለ የሚያዜመው ያሬድ ተፈጠረ። የኢትዮጵያ ቅዱስ ያሬድ በረከቱ ይደርብን። ለመጀመሪያ ጊዜ በዓለም ታሪክ ምልክት ያለውን ዜማ በሶስት ስልተ ዜማ በግዕዝ በእዝል በአራራይ ማዜም የቻለ ማ ብቻ ነው? ታላቁ ሊቅ ቅዱስ ያሬድ ብቻ ነው። ይትፌሳ ሰማይ በልደቱ በጌታችን ልደት ሰማይ ደስ ይሰኛል። ወትታሴ ምድር በጥምቀቱ ለመድኃኔዓለም አዎ በመድኃኔዓለም ጥምቀት ደግሞ ምድርም ደስ ይላታል።
ሌላ መንገድ ይመለስ ተባለ
ከዛ ጊዜ ጀምሮ በመጣበት መንገድ ሳይመለስ በታላቅ ድምቀት አይናቱ ሊቃው ቱዲያውናቱ ዝማሩን ሊያለ በደመቀ መልኩ ይወለደበት ዘመን ደረሰ። ዳሴና አሁን ዘመነ መንግስ ደግሞ በስራተ እግዚአብሔር እየደመቀ ድንኳን ተደኩሎ እየተከተመ በታላቅ ድምቀት በእውነት ባሉ እየከበረ አሁን ያለበት ዘመን ላይ ደርሰናል። እግዚአብሔር ምስጋና ይግባው። ያገር የዘመን አንጌታ ነው። እግዚአብሔር ከዓለም ነበረ አሁንም አለ። ዓለምን አሳልፎ በሚነሱ ትውልዶች ሁሉ የሚመሰገን አምላክ ነው። ለናው በጣም እንደነቀበት ምናልባት ባህር ማዶ ያላችሁ ትለምዱት ይሆናል ብያስባለሁ። አሁን ደግሞ አዲስ ነገሮች እያየን ነው። ለ ሀገር ቤት ከመምጣት ያንጻ ይባለ ጥምቀቱ ከነትለት ይግምኑ ነው መጣ። ዛሬ ጥምቀት ታቦታቱ በመጣፍ ላይ ነው የሚሄዱት። የዳሰሰ በጣም ግሩም የሆነ ትምህርት ተመረናል።